በስምአ ወውልድ ወመንፈስ ቅዱስ አህዶ አምላክ አሚን በስማ ወውልድ ወመንፈስ ቅዱስ አህዶ አምላክ አሚን በስማ ወመንፈስ ቅዱስ አምላክ አሚን ክርስቶስ ተንሳሙታን በአብያ ለሰይጣን አጋዞ ለአዳም ሰላም ሚዜስ ኮነ ሰላም ተከበራችሁ ኦርቶዶክሳውያን በመላ ትወንድሞቼ የምትገኙ እግዚአብሔር ስም እንደቷላችሁ እንደታጠራችሁ እንደ መስገድ ድረስ ቆያችሁ አሚን አባቶቻችን አምላክ ልሉ እግዚአብሔር ዛሬም ሶትርም ስሙ የተመሰገነ የከበረ ይሁን እንደምን ቀርማችኋል ዛሬ ግንቦት ሀያ ስምንት ላይ እንገኛለን እንግዲህ ወርሃ ግንቦትን እያጠናቀቅን ስለሆነ በእነዚህ በግንቦት ስምንት ግንቦት ዘጠኝ ቀን እንግዲህ ትልልቅ ቅዱሳን በመታዊ በዓላቸው ታስበው ይውላሉ ስለ እነሱ ጥቂት እንድንነጋገር ነው የመጣወት ያው እየቆየው መጣው እንግዲህ ብዙ የተለያዩ ስራዎች ስላለው ብን ያው ትረዱኛላችሁ ብዬ አስባለሁ አሁን አንድ ለህትመት እየተዘጋጀ ያለ ገርል ላለ ሁለት የሶስት ቅዱሳን ገርል ነው ያ የሶስት ቅዱሳን ገርል ያው ለህትመት እየተዘጋጀ ነው አርትቆቱን የውጋ ነው ያለው ና ያለውን ነገር ያንን ስጨርስ ወደ ህትመት ይገባል ማለት ነው ስለዚህ ለዛ ዝግጅት በደንብ በቂ ጊዜ መስጠት ስላለብኝ ግዙንም አማርኛውንም ጊዜ ውስደን እንግዲህ ሊቃውንቱ ያዩት ነው በጎን እኔም ደግሞ የራሴን እያየው ነው ስለዚህ ሁላችንም አርቶት ወደ አንድ ይመጣና ከዛ ቦታ ወደ ህትመት ነው ወደ ህትመት ነው የምናስገባው ማለት ነው እሱ ስራ ነው ትንሽ ጊዜ ስለሚይዝብኝ እንደ በፊቱ በየጊዜው ቶሎ ቶሎ ለመምጣት ችግር አለሁ አንጻር መሆኑ እንድትረዱኝ ይፈልጋለ አብዞቻቸው ጠፍታል በሰላም ነው ወያላችሁ ስደውሉልኝ ስለነበር በቀጥታ ስልኬ ላይ ከዚህ አንጻር ነው የጽሁፍ ስራ በጣም በቃ ትልቁ አልንጫ አለም ላይ ትልቁ ከባድ ስራ የጽሁፍ ስራ ነው አንደኛ ደግሞ በዛ ላይ መንፈሳዊ ሲሆን የበለጠ ይከብዳል የመጀመሪያው ነገር በረከት እናገኝበታለን ብለን የምንሰራው ነገር በተቻለ መጠን ሰው ሰውኛ ስህተቶች እንዳይኖሩ መጠንቀቅ ያስፈልጋል የቃላት የፊደላት ከዶግማ አንጻር ከቀኖን አንጻር ይታያል ከስርአት ቤተ ክርስቲያን አንጻር ይታያል አንድ ገርልስ ይሰራ ዝም ተብሎ ከግዕዝ አማርኛ ተተርጉሞ ቀጥታ ወደ ህትመት አይገባም ከብዙ ነገር አንጻር ነው መታየት ያለበት ስለዚህ ባለፈው አሁን የአባለ ክርስቶስን ገርል ስናሳትም የዚያ ብዬ እና የሴፈ ሚካኤል አንድ ላይ ቢጫው ገርል ማለት ነው ታሪክ ላይ የሚጣረሱ ነገሮች ነበሩት ታሪክ ላይ ማለት ነው ያ ማለት ከሃይማኖቱ ጋር የሚገናኝ ያለ የታሪክ የታሪክ ያመጣ ነበር ስለዚህ እሱን እንዴት እናስታርቀው የሚለውን ብዙ ርቀት ነው ያር ነው ስለዚህ ወደ ትግራይ ያሉትን አባቶች በስልክ አገኘን ታሪኩን በደንብ ጠየቅን ወደ እሳቸው ያደጉበት አካባቢ ያለው ወደዚህ ወደ ደብረ አሮን የሚባለው አካባቢ በዚህ በቄት አካባቢ ዘደወልን እዛ አካባቢ ያሉትን ታሪኮች አጠራን ከዛ ሁለቱም በሚያስመማ መልኩ ነው የሰራ ነው የአመተ ምረት ልዩነት ስለነበረው ማለት ነው እና አይነት ነገሮች በጣም ፈታይ ነገሮች አሉት ስለዚህ ከታሪክ አንጻር እያንዳንዱ የተጻፉ ነገሮች የታሪክ እንትን እንዳይኖራቸው በጣም ጥንቃቄ ያስፈልገዋል የዶግማ የቀኖና እና የስርአተ ቤተ ክርስቲያን እነዚህ ነገሮች በሙሉ በደንብ ነው የሚታዩት እና ትልቁ አስቸጋሪ ነገር የጽሁፍ ነገር ከፊደል ለቀማው ከምናምኑ በተጨማሪ እነዚህ ነገሮች በደንብ መታየት ስላለባቸው ተጠያቂነትም ነገ ስለሚያመጣ መንፈሳዊ ደግሞ ገርላት ደግሞ በአብዛኛው ለጸሎት ነው የምንጠቀምባቸው አደ እኛ ምእመናን ለጸሎትም ለታሪክም ለምርምርም ለምንም እንጠቀም አለም በተለያየ መልኩ ይጠቀምባቸዋል በተለይ በውጭ አለም በብዙ ለጥናታዊ ጽሁፍ ይሄ ከዚህ ከፎክሎር የአማርኛ ስነ ጽሁፍ ማለት እነሱ የዙን ስነ ከመማር አንጻር እኛ በአማርኛ ፎክሎር እንለዋለን የአማርኛ ስነ ጽሁፍ እንትኑ ስነ ፋይዳ ብለው አለማዊ ሰዎች ይማሩታል ታሪካቸውን የቅዱሳንን ማለት ነው ውጭ ላይ እንግዲህ ብዙ ምርምር ጥናት ይሰራባቸዋል በደንብ ይዘታቸውን በደንብ ያጠኑታል እነሱ እኛ ደግሞ እንደነሱ ባና ጠናም ቢያንስ ታሪካቸውን አንብበን አምላከ ከሌ ብለን በስማቸው ተማጽነን በረከት እናገኝበታለን እኛ በረከተ ስጋ በረከተ ነፍስ የምናገኝባቸው ናቸው እነሱ እውቀት ያገኙበታል ምርምር ውስጥ ገብተው ብዙ ነገር ይመራምሩበታል ብዙ ነገር ያገኙበታል እኛ ደግሞ ከዛ አልፈን የነፍስ ሜ ስጋን በረከት እናገኝበታለን በቅዱሳኑ እንባረክበታለን እና ስለዚህ ለጸሎት ነው እኛ አብዛኞቻችን የኢትዮጵያን ደግሞ አሁን የመልክ ጉዳይ ብታዩት መልክ መድገም ሌላው አለም ላይ እኮ የለም ኢትዮጵያ የኢትዮጵያ ስጦታ ነው ስባችሁ ቅዱስ ያሬድ ዜማ እንደሌለ ሁሉ መልክ መድገም ለኢትዮጵያ የተሰጠ ስጦታ ነው ለኢትዮጵያ ሊቃውንት ለኢትዮጵያያን ቅዱሳን የተሰጠ ነው ስ ኢትዮጵያ ሊቃውንት እግዚአብሔር ቅዱስናቸው ለአለም የገለጣቸውን ቅዱሳን በሙሉ መልክ ደርሰውላቸዋል አባ ጊዮርጌ ዘጋ ስጫ የጻፉት የኢትዮጵያያንን ቅዱሳን ታሪክ የያዘ ስንክሳር አለ አባ ጊዮርጊስ ድርሰት የት እንዳለ ግን አይታወቅም የ ተሳልቆ ጠፍተዋል እንጂ የኢትዮጵያን ሰንክሳር ብቻ ያለው ጥንትን አባ ጊዮርጊስ አስቀምጦታል በዘመኑ ጽፉት ኢትዮጵያን ቅዱሳን እንግዲህ እንደ እየተገለጹለት ታሪካቸውን ይጻፈው ሌሎች ድርሳናት በመነሳት ራሱ ያን ይጻፈው ቅዱስ ያሬድ ና አባ ጊዮርጊስ ዘጋ ስጫ ታሪካቸውን ያጽፈው ያላመሰገኑት ጻዲቅና ሰማእት የለም በጣም በሚያስገርም ሁኔታ ቅዱስ ያሬድን በደንብ ድርሰቶቹ ላይ ብታዩት የማያነ በተለይ ዱጋው ላይ ብታዩ በደንብ ዱጋውን ሊቃውንቱ ሲፈትሹት የሚነግሩን ነገር እዛ ውስጥ ያልተጠቀሰ ጻዲቅ የለም ያልተጠቀሰ ሰማእት የለም እና በደንብ ይኛ ከነሱ ተምረን ነው እኛም ዛሬ ስለ ቅዱሳን ብናወራ ክርስትናው በደንብ እንዲገባን ካስፈለገ የቅዱሳንን ህይወት ማየት ያስፈልጋል እንዲገባን ክርስትናው ከዛ እነሱ በሄዱበት ደግሞ እንድንሄድ የእነሱን ፈለግ እንከተላለን የእነሱን አምላክ ተማጽነን ራሱ እግዚአብሔርም የእነሱ አምላክ ሲባል የበለጠ በእነሱ ደስ ይሰኛል እግዚአብሔርም በእውነት የአብርሃም ሳቅ ያቆብ አምላክ እያለ ነው ራሱ ከዛ በኋላ ለነበሩ ቅዱሳን ሲገልጽ የነበረዋለ ስለዚህ እንደዛ ሁሉ እና ለማንኛውም ይሄ መልክ ብለን ስንል ኢትዮጵያ ስጦታ ነው እና ይሄንን መልካቸውን ስንደግም ስንል እኛ ልክ መላእክት ሀያ አራት ሰአት በሰማይ ስሉስ ቅዱስን የሚያመሰግኑበት ምስጋና ቅዱስ ያሬድ ለእኛ አምጥቶልን በእሱ አማካኝነት የመላእክት ምስጋና እኛ ዛሬ እናመሰግናለን መላእክት በሚያመሰግኑበት አይነት ምስጋና ነው እኛ እግዚአብሔር የምናመሰግን ይሄ ለኢትዮጵያ የተሰጠ ስጦታ ነው ምንም እናደረገው አንችልም ስጦታችን ነው ስጦታችንን ነው ይዘን ጠብቀን በሱ መገልገል እኛ ድርሻ ነው እና መልክም እንደዛው ነው ታሪክም ሲሆን እኛ ኢትዮጵያውያን የምናመሰግናቸው ቅዱሳኑን በረከታቸው እንድናገኝ ነው ሌላው አለም ከስነ ጽሁፋ ፋይዳ ከታሪክ አንጻር ከብዙ ነገር ይመራመሩበታል ነጮቹ እነሱ ይመራመሩ እኛ በረከታችን እያገኘ እንሄዳለን እና ልዩነት እኛ ገር ልስናነብ ለጸሎት ነው የምንጠቀምበት ለማለት ነው ወደዚህ የገባሁት ገላትን እኛ ለጸሎት ነው የምንጠቀምባቸው የወርተ በወር ይከፈላል ለምሳሌ ከመስከረም እስከ ነሀሴ ድረስ ተከፍሎ በየወሩ ለምሳሌ ዛሬ ሀያ ስምንት ነው በሀያ ስምንት ገርል ያላቸው ቢኖሩ ለምሳሌ ነማናለና ሁነ ፊሊጶስ የደብረ ሊባኖሱ ሌላ በሀያ ስምንት ገርል ያለው ማናለ የቅዱስ አባድር ሀያ ስምንት ላይ ሌላ አብርሃም ይሳቅ ያቆ ገር ያላቸው ማለት ነው ገር የሌላቸው በጣም ብዙ አሉ አሁን ይህንን በአመት በወር ከተከፈለ በየወሩ በ28 28 ገርላቸው ይጠቀማል በሳምንት ከተከፈለ ደግሞ ከሰኞ እስከ ሁድ ያለውን ስለዚህ በየቀኑ ወይም በወር በየወሩ በየመታሰቢያ በዓላቸው ላይ ገርላቸውን ስናነብ እኛ በረከተ ስጋ በረከተ ነፍስ ነው የምናገኘው ከቅዱሳኑ ጋር እንተሳሳላለን በስጋን በነፍስም ይጠብቁናል ስለዚህ ይህንን ይዘን ስለ ቅዱሳኑ ስንነጋገር ከሌላው አለም በተለየ መልኩ እኛ ለእኛ የተሰጠ ነገር መሆኑንም እንድታውቁት ለማለት ነው ለማንኛውም ወደ ነቱ ልመለስ ወደ ሌላ ደርስ ዛሬ ግንቦት ሀያ ስምንት ላይ ነው የምንገኘው ስለዚህ በዚህ ለት የሚውሉ ቅዱሳንን ተነጋግረን እንጨርሳለን ማለት ነው ስለዚህ ገርል ላይ ጥንቃቄ ያስፈልጋል ወዳልኩት ሀሳብ ነው ይቅርታ አስፈልጓጫል ገርል ሲዘጋጅ ምእመን አለ ጸሎት የሚጠቀሙበት ነው ስለዚህ ምንም አይነት እንከን እንዲኖሩ አይፈለግም በተቻለ መጠን እንዳልኳችሁ ከስርአተ ቤተ ክርስቲያን ከቀኖና ከዶግማ ከታሪክ አንጻር በደንብ መታየት ስላለበት ጊዜ ያስፈልገዋለ ነው ስለዚህ አንድ ትልቁ የገርል ህትመት ትልቁ ፈተና ጊዜ ይወስዳል በጣም ብዙ ጊዜ ይወስዳል እንግዲህ እኔ በራሴ በጣም በህይወቴ ደስተኛ ከመሆንበት አገልግሎት አንዱ ይሄ የገዳማትን ገር ማሳተም ከቅዱሳኑ ጋር ነው የምንነጋገርበት በእውነት ቀላል ነገር አይደለም ገላቸውን ስንጽፍ መልካቸውን ስንጽፍ ምን ስንል ስን ስናዘጋጅ ዛሬ አንድ አባት ከገዳም ደወሉልኝ እና መልካ ጉባኤውን አይተው እንደ ለምንትን አደለም መነግራቸ ያሉኝን አንተ እንዴት አርገ ከገዳምን መጡ አጋጣሚ ከገዳሙ የቀረሽ ምናልባት አንዳንድ አባቶችን ቀጥታ ወደ አየር ማውጣቱ ትንሽ ጥሩ ስላልሆነ ነው መጡ አዲስ አባ መጥተው ነበር ላገኘ ሉኝ ቢሮ ጠራዋቸው መጡ ተገናኝን እንዴት አርገን የሰራው ብለው ውጭ አድርገው ጠየቁኝ እና የሰራውበትን መንገድ ነገርኳቸው ወይ ጉዳሉ በጣም ገረማቸው መጽሐፉ ሰው ሰጥቷቸው ነው እንግዲህ እና በጣም ገርማቸው እና እግዚአብሔር ይባርክ እኔ እንደው አንደኛ ለመስግን እንዳይነት ስራ ለኛ ሰርተ በመስጠት በተለይ ለኛ ለመናንያን በጣም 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 ነው አመስግነው ሄዱ ና ልክ እሳቸው እዛው እኔ ቢሮ ውስጥ እያናገርኩ እያለ ስልክ ተደወለልኝ አንድ ገዳማ አባት ናቸው ሳናገር በደንብ አልገው አመሰገንኝ እዛው እየሰሙ ና መጽሐፉ እንፈልጋለሁ አለኝ ችግር የለውም ውሰዱ ወይም ሰው ላኩት ና ውሰዱ ችግር የለውም አባኔ ያልኳቸው በነጻ ነው ምሰጣቸው ለኛ አባት ማለት ነው ከዛ ምን ቢሉኝ ጥሩ አንተ ኮ ቅዱሳኑ ጋር ራሱ ቅዱሳኑ ሊጣሉብህ ነው የኔ ነው የኔ ነው ነው የሚሉ ይሄን ያገለግ ቀላል እንዳይመስለ ይሄን ነገር ሰርተ ና ይሄ ልጅ ኔ ነው ይሄ ልጅ ነው ተብለው በቅዱሳኑ ዘንድ ቅዱሳኑ ልታጣላኮ ነው እንደው እንዲህ አርገ በረከት በእውነት ልጅ እንደው እግዚአብሔር ይባርከ እግዚአብሔር ይስጥ ብለው ትንሽ ፈገግ አሰኙኝ ቅዱሳን እንትን ይለዋል ሲሉኝ ና እውነት ነው እንግዲህ ፍቅራቸውን አስባችሁ እግዚአብሔር ለቅዱሳኑ ያደረጋችሁትን አገልግሎት የሚረሳ መፀኛ አምላክ አይደለም ብሏል ቅዱስ ጳውሎስ ለቅዱሳኑ ባገለገል ነው ልክ ዋጋ እንደሚከፍለን እግዚአብሔር መጽሐፉም ይላል ቅዱስ ጳውሎስም በመልእክታቸው ጽፈውልናል ለቅዱሳን ያደረጋችሁትን ነገር እግዚአብሔር የሚረሳ አምላክ አይደለም ብላል ቅዱስ ጳውሎስ ቃል በቃል ስለዚህ እነሱን ለማገልገል ሄደን ያደረግናት እያንዳንዷ ነገር ዋጋ አላት በነሱ በስማቸው ያጠጣና ቀዝቃዛ ውሃ እንኳን ዋጋ እንዳላት በወንጌል ከነገረን ይህን ያህል ታሪካቸው እንገርላቸው ለዓለም ለማሳወቅ እንዲህ በምንደቅመው ድካም ውስጥ ደግሞ ምን ያህል ይባርኩናል በእውነት ከጸሎታቸው ሲደገም እኮ ልክ አንዲት ምሳሌ ልቀስላቸው ለምሳሌ ወንጌል ላይ ጌታችንን ያቺ ሴት የጠባቸው ጦቶች የተመሰገኑ ናቸው ብላ ስትል አዎ ነ ያለ ጌታችን አዎ ነገር ግን እሱ አይመጣችው እናቱን ባመሰግንለት እሱ ምንም በህዝብ ፊት ያመሰግነኛል ብላ የተመሰገኑናቸው ከንቱ ሽታ ነው እና አይመጣችው ልክ መንገድ ያመስግነኝና በህዝብ ፊት ብላ ስለመጣች ይህን ሀሳቧን በዛው ፉርሽ መልኩ ነው መልስ የሰጣት ይ ውዳሴ መልኩ የጠባሃቸው ጦቶች የተመሰገኑ ናቸው ስትለው አዎ ብጽዋን ናቸው ነገር ግን ብጽዋን ንስ ደግሞ የሚባሉት በሌላ በኩል የእግዚአብሔርን ቃል ሰምቶ የሚጠብቁ ናቸው አለት እዚች ሴት አንደኛው ዳ ሴከንቷን አራቀላት ግን የጠባሃቸው ጥቶች የተመሰገኑ ናቸው ላለችው አዎን አላት ወንጌሉን ግቡት እናየት ስለዚህ ዛሬ ሰላም ላጥባአትኪ ብለ ቤታችንን ቅዱሳት እናቶቻችንን ብናመሰግን እግዚአብሔር ይሄ ምስጋና ይቀበሏል እንጂ እንትን ሀዋርያቱን ይህንን የሰሙ ጆሮዎቻችሁ የተመሰገኑ ናቸው ይህን ያዩ አይኖቻችሁ ብዙዋን ናቸው ብሎ ሲል አሁን መልካ ሀዋርያትን ስንደግም ይህን ያለው ጌታችን ነው ይህንን ቃል የሰሙ ጆሮዎቻቸው የተመሰገኑ ስለዚህ የሀዋርያቱን የአካል ክፍላቸውን ጠቅሶ ለአይኖቻችሁ ለጆሮቻችሁ ብሎ ምስጋናን ያስተማረ ራሱ ክርስቶስ ስለዚህ ዛሬ የሀዋርያት ለምሳሌ ትናንት በሀያ ስድስት የሀዋርያው ቶማስ አመታዊ በአል ነበር ሰላም ለአዛኔ ከያል ጆሮውን እየጠቀስ የቅዱስ ቶማስን ብናመሰግን እንዴት የከበረ ነው በእውነት ሰላም ለአይንቲ ከብለን ይህን ያዩ አይኖቻቸው የተመሰገኑ ናቸው ካለ ቤተ ክርስቲያን መጽሐፍ ቅዱስን ይዛ አምለታ አስፍታ ነው ያንን ልጆቿን የምታስተምረው ና እጅግ ድንቅ ነው በእውነት ስለዚህ መልካ ቅዱሳንን መድገም ራሱ ክርስቶስ ነው ያስተማርን በእውነት ዳይት መድገምን ራሱ ክርስቶስ ደግሞ ነው ያሳየ እዛ ሰባት አስራ አምስት ቀን የሚባሉ እስከ ሰባቱ ቃላት ውስጥ እንኳን እሱ የጸለያቸው ጸሎቶች ከዳይት መዝሙረ ዳይቱን ነው ክርስቶስ ምነ ጸሎት ተጠቅሞበት በተግባር ያሳየን እና ይሄ ቀላል አደለም በእውነት እና ላችሁ ነው ይሄ የምናገኝበት በረከት መልክ መድገም መልክ መስራት ገርላቸው መድገም የሚያሰጠው በረከት በነፍስ በስጋ ነው በሁለቱ እዚውም ዘላለማዊ የሆነ ይህንን እንድናደርግ ነው ለወደፊቱ ገላቸውን ገርል ለግዙና ቤት አስቀምጡ ብንላችሁ እንደዚም ብለን አደለም እውቀት በዚህ ዘመን የእውቀት ችግር የለም ሃይማኖትን በተግባር ገልጾ የመኖር በተግባር የመኖር ነው ችግራችን እንጂ እውቀት ችግር የለብን መኖር አለም ላይ እጅ ስልካችንን ከፍተን ብዙ ነገር ማወቅ የምንችልበት ጊዜ ላይ ነው ያለ ነው ያንን ግን ወደ ተግባር እንዴት እንቀይረዋለን የሚለው ነው እዚህ በረከት የምናገኝበት ነገር ከአለም ከተለያየ ግሳንግስ ፈተና የምንድንበት የምንጠበቅበት ቅዱሳኑ ጋር ተጣብቀን ነው እና እለት በመጣንም ሰአት ስለ ቅዱሳኑ ስንተርክ አባቶቻችን እነዚህ ናቸው እነሱ መስለን እንኑር ነው መልእክቱ ባጭሩ አንደኛ የእነሱም በረከት እናገኛለን የሰማ ገር ልህን የሰማ ያሰማ የሚለውን እንካፈላለን ሁለተኛ ሃይማኖታችን እንዲ ሃይማኖታችን ብለን እየመሰከርን ነው ስለዚ ምሳሌ የምናነሳቸው ቅዱሳን አለ አሁ የምናነሳቸው እናቶች አሉ ስለዚህ እናቶቻችን የነ ዜና ማርያምን ምን ታሪክ ስናነሳ የነ አመተ ክርስቶስን ታሪክ ስናነሳ እህቶች ሃይማኖት የለካ ይችናል ትላላችሁ በና አመተ ክርስቶስ ታሪክ ውስጥ ራሳችሁን ትፈልጋላችሁ በነ ዜና ማርያም ታሪክ ውስጥ ራሳችሁን ትፈልጋላችሁ የወንዶቹንም እንደዚሁ የራሳችን የሴቶችንም በራሳችሁ የሴቶችም ለወንዶች ይሆናል የወንዶችም ለሴቶቹ ይሆናል ግን እንደ አብነት የምናደርገው ለህይወታችን ምሳሌ እና ሃይማኖታችን ይሄ ነው ብለን ምንገልጥበት ናቸው ቅዱሳ ነው እዚህ በረከቱ በተለያየ መልኩ ነው ለማንኛውም ጊዜ አልፍችና ገርል የምታገኙትን ገርል ወደፊትም ገርል ወጣ ገርልታተመ ሲባል ወስዳችሁ ቤታችሁ አስቀምጡ ትናንት ታትሞ ተሰርቶ ወይም ህዝቡ ጋር ደርሶ ቢሆን ወይም ተባስቶ ተቀምጦ ቢሆን ኖሮ እጅግ አስደናቂ ታሪክ ያለበራቸው ትልልቅ ቅዱሳን አባቶቻችን ገርላቸው ዛሬ ከበየገዳሙ ተለቅሞ ጠፍቶ በውጭ ሀገር በተለያዩ ቦታዎች ይገኛል ትልልቆቹ ቅዱሳን አባቶቻችን የነ ማህበረስላሴ እንገዳም ያቀኑት የናቡና ምደስላሴ ገር የለም የነ ዳጋ ስጢፋኖስ የናቡነ ሄዱት አምላክ ገር የለም የናቡነ ስነ ኢየሱስ የናቡነ በጣም ብዙ ቅዱሳን ማን ናቸው በ ዘጠኝ የሚውሉት የጌታቸው እግር ያጠቡት ማን ነው ስማቸው እና እንደዚህ ከየገዳም እንግዲህ ባለኝ መረጃ ነው ባለኝ መረጃ እና ገድላቸው የለም በየገዳማቸው ላይ እነዚህ ዋጋ የጠቀስኩላችሁ ቅዱሳን በጣም ነው እንትን የሚለው በጣም ያሳዝናል እውነት የእነዚህን ቅዱሳን ገል ገዳማ ያኑ ራሱ የላቸውም ገዳሙ ላይ የለም እና ተሰርቆ ነው የሚወጣው ዚህ ገላቸው ና ትናንት አባቶች በመልካሙ ጊዜ ደግሞ እንደ ቀላላ ያል እኮ ሲነግሯቸው ይጥበቃው እኮ በሀምሳ ብር ሽጦት ይሉታ ይሏቸዋል ቤት ሄደ ገርሉ እንደዚህ ስታለ ስራት ስትሏቸው ማለት ነው እቃ ቤቱ በመቶ ብር ሽጦት ምናምን ብሎ ቅልል አልገ ነው የሚነግሯቸው እና ያሳዝናል በማለት ስለዚህ ገርል ተሰራ ሲባል ቤት ውስጥ በመቀመጡ ብቻ ራሱ ይዞት የሚመጣው መለከታለና ገርል ፈልጋችሁ አሳዳችሁ ይዛችሁ ሰብስባችሁ እዚህ ቤተሰብ ገዝቶ ያስቀምጥላችሁ እጭ ላይ ያላችሁ ሰዎች ጥቅሙ እጅግ በጣም ብዙ ነው ነገ ምናልባት የሚሆኑ አይታወቅም። ስለዚህ ቤታችሁ ገዝታችሁ ያስቀምጡ ለልጅ ልጆቻችሁ አውርሱ ትልቁ ስጦታ እሱ ነው ቃለ እግዚአብሔር ነው ከቃል እግዚአብሔር በላይ ትልቅ ስጦታ የለም ለማንኛውም ወደ ለቱ ስንክሳር ልመለስ ዛሬ ግንቦት ሀያ ስምንት ነው በዚህ ችለት ሶስት ሳላላቅ ቅዱሳን በአመታዊ በዓላቸው ታስበ ላሉ አንደኛዋ እናታችን ቅድስት አመተ ክርስቶስ አመተ ረፍት በአሏ ነው ይቺውን ቅድስት እናት በተሰነጠቀ አለት ውስጥ ገብታ በዚያ ሆና ለሰላሳ ስምንት አመት ቆማ የጸልየች እናታችናት ታሪኳን ያው ስንክሳሩ ላይ ያለ ወደ በኋላ የቆጵሮሱ ቅዱስ አቡነ ኢጲፋኒዎስ ዛሬ ፍልሰተ ስጋው ነው እንደዚሁም የጳጳቁሚስ ገዳም በተጋር ኖር የነበረው አባ መርቆሪዎስ እሳቸው መረፍታቸው ነው እነዚህ ሶስት ቅዱሳን ግንቦት ሀያ ስምንት ላይ ታስብ ውላሉ ነገር ግን አወርሃ ግንቦትን እያድገባደድን ስለሆነ የሶስቱንም ቀን ነው ዛሬ አይተን የምንጨርሰው ስለዚህ ወደ ግንቦት ሀያ ዘጠኝ እንሄዳለን ግንቦት ሀያ ዘጠኝ ላይ ሁለት ተላላቅ ቅዱሳን ታስበው ይውላሉ የነዚህ የተሳቱ ቅዱሳን ሌሎቹም አሉ ከተሳቱ ቅዱሳን ውስጥ አንዱና ትልቁ አቡነ አፍፄ እሳቸው የተሰወሩበት እለት ነው ይሀ የሚገኘው ገዳማቸው ላይ ክብረ በአላቸው በጣም በደማቅ ሁኔታ ተከብሮ ይውላል ዛሬ ይሀ የሚገኙት ከተሳቱ ቅዱሳን አንዱ የሆኑት አቡነ አፍጼ እሳቸው እንደ ሂኖክ ና እንደ ኤልያስ በሞት ፋንታ የተሰወሩ ታላቅ ጻድቅ ናቸው ታሪካቸውን በደንብ በደንብ እናየዋለን ሌላኛው ከተሳቱ ቅዱሳን ውስጥ የሆኑት አንደኛው አባ ጉባ እስታቸውም እንዲሁ መካነ መቃብራቸው ወደ ማይጨው አካባቢ ነው የሚገኘው እኚህ ታላቅ ጻድቅም ዛሬ በአመት ያረፍት በአላቸው ታስበ ይውላሉ ታሪካቸው እናየዋለን ሌላው የጎንደሩ ታላቅ ጻድቅ አቡነ መዝራአተ ክርስቶስ እሳቸውም እንዲሁ ይህ አካባቢ ነው የሚገኙት ቤተ መቅደሳቸው እዛው ይሃ ይገኛል እኚህ የጎንደር በጎንደር ላይ አካባቢ በጣም በስፋት ይነገራል ታሪካቸው ትልቅ ጻሪቅ ናቸው ሃይማኖትም ጓር ትሩፋታቸው እጅግ የተመሰገነ ነበር ና አጼ ፋሲል ልጃቸውን ድረው በቤተ መንግስት በክብር በድሎት ሊያይመሩ ፈልገው ሳለ እኛ አባ መስራተ ክርስቶስ እሳቸው ግን ከአጼ ፋሲል ተለይተው ጠፍተው መን ገዳም በመግባት በተጋር የኖሩት ታላቅ ጻድቅ ናቸው ገዳማቸው ይህ አካባቢ ይገኛል እኛ ሁነ መስራአተ ክርስቶስ እሳቸውም ግንቦታ 29 አመት ይረፍት በዓላቸው ነው ሌላው ስንክሳሩ ላይ ታሪካቸው ያሉት የአንጾኪያ ዋቡነ ስም ዘአምድ አመት ይረፍት በዓላቸው ነው ውስታቸውን ታሪካቸውን እናየዋለን ከስንክሳሩ ላይ ወደ ግንቦት ሰላሳ እንሄድና እናታችን ቅድስት ዜና ማርያምን እንዘክራታለን ይችን ታላቅናት እነዚህ እነዚህን ሶስት ዕለት የሚታሰቡ ቅዱሳንን ታሪካቸውን አይተን የዛሬውን ምናበቃ ነው የሚሆነው ስለዚህ ወደ ከግንቦት ሀያ ስምንቱን ጀምር ዛሬው እግዲህ አምላካችን ቸሩ አማኑኤል ዛሬ አመታዊ መታሰቢያ በአሉ ነው ሚጣቅ አማኑኤል እንደ ዶዚሁም አዲስ አበባ ላይ ደብረ ገሊላ ቅዱስ አማኑኤል እነዚህ ሁለት ታላላቅ ገዳማትና አድባራት እንደዚሁ ቅዳሴ ቤታቸው ታስቦ ይውላል ግንቦት ሀያ ስምንት ና ስለ እሱም የምንነጋገር ነው የሚሆነው ስለዚህ ከዛሬውን ጀምር ከእናታችን ከቅድስት አመተ ክርስቶስን ጀምር ይቺ ታላቅ እናት ሀገሯ ልዩ ስሙ እሺ ሌላ ሁለት እናቶች ናቸው በዚህ ያሉት እሺ ይቺኛው አመተ ክርስቶስ ሀገሯ ልዩ ስሙ ተጉለት ሲሆን እጅግ የታወቀች ታራሚት ቀዳማዊት ናት ይላታል መጽሀፍ በበርሃ ውስጥ በተሰነጠቅ አለት ውስጥ ሰላሳ ስምንት አመት ብቻዋን ማንም ሳያት የኖረች ታላቅናት ናት ይችም ቅድስት አንድ ቀን አባ ዳንኤል በሌሊት በበረሃ ውስጥ በጨረቅ አብርሃን ሲጓዙ በተራራ ላይ ተቀምጣ ጠጉሯ መላ ሰውነቷን የሸፈናት በዚያም በርሃ ውስጥ ስትኖር በዛ አለት ውስጥ ገብታ ስምንት አመት ብቻዋን ስለኖረች ከሰው ወገን ማናሚያ እያት አልነበረም ና ይህንን ሚስጥሯን የነገራችው ለአባ ዳንኤል ነው የገዳ ማስጌጥ ሶ አባ ዳንኤል ይህ አባ ዳንኤል ከዚህ በፊት በተደጋጋሚ ጠቅሻቸዋለሁ እኚህ ታላቁ ጻድቅ አባ ዳንኤል ማለት በገዳ ማስጌጥስ ውስጥ አርባ አመት ሙሉ በተጋርሎ ሲኖሩ ከቅጠል በቀር ሌላ ተመገበ የማያውቁ በጣም ብዙ በዘመናቸው የነበሩ ታላላቅ ስጉራን የነበሩ ቅዱሳን ራሳቸውን እየገለጡ ሚስጥራቸውን የነገሯቸው እብድ መስለው ይኖሩ የነበሩ ግን ታላቅ ጻድቅ የነበሩ ሰዎች ሁሉ የነሱን ገርልና ተጋርሏቸውን ጭምር ጠንቅቆ ቀቆ ነው ይህ አባዳንኤል ና ከብዙ ቅዱሳን ጋር ስውር ተጋርሏቸውን ጭምር እግዚአብሔር ይገልጥለት የነበረ ታላቅ ጻድቅ ነው አባዳንኤል ማለት ስለዚህ የዚችን የመተ አመተ ክርስቶስን ታሪክም እሱ አይና እግዚአብሔር ገልጦለት ከሰላሳ ስምንት አመት ብቻዋን በአለት ውስጥ ከኖረች በኋላ ተጋርሏዋን ወይም ገርሏን እንድትነግረው የፈቀደችለት ታላቅ አባት ነው እንግዲህ አባ ዳንኤል በበረሃ ብቻውን ሲጓዝ በተራራው ላይ ለጸሎት እንደቆመች አመተ ክርስቶስን ያያታል ወንድ መስላው ነበር መጀመሪያ ከዚህስ ታላቅ አባት በረከት ተቀብዬ ልምጣ ብሎ አባ ዳንኤል ወደዚያ ወደ ተራራ ሲወጣ አመተ ክርስቶስ አመልጣ ወደ አለት ውስጥ ትገባለች አባ ዳንኤልም የእግዚአብሔር ሰው ሆይ በረከትን እንድቀበል ማልዳ ብሎ ሲጠይቅ ብዙ ተማጸኑ አመተ ክርስቶስም ከዛ ውስጥ ሆና አባቴ ወይ ቅርታ አድርግልኝ እኔ ከዚህ መውጣት አልችልም ብላ መልስ ትሰጣቸዋለች ለምን እንደሆነ ሲጠይቋት እኔ ሴት ነኝ ራቁቴንም ስለሆንኩ መውጣት አልችልም ትላቸዋለች። አባ ዳንኤልም አጽፋቸው ወደ ውስጥ የወረውሩላታል ከዛ በኋላ አጽፋ አጽፍ አገልድማ በጸሎት አብረው በጸሎት ከህጉ በኋላ ያኑ ለሊቱን ጸሎት ሲያደርጉ ካደሩ በኋላ አባ ዳንኤል ይሄ በተሰነ ጠቃላት ውስጥ እንዴት እንዳገኘችው በዚህ ገዳም ውስጥ ምን ያህል ጊዜ እንደኖረች ይጠይቋታል ከዚህ በኋላ አመተ ክርስቶስም እንዲህ ብላ ታሪክ ትነግራቸዋለች ድንግልና ንጠብቄ በቅድስና በኢየሩሳሌም እኖር ነበር በጌታችን በኢየሱስ ክርስቶስ መቃብርም ላይ ከጸለይኩ በኋላ ወደ በረሃ ሄድኩኝ እስከ ኤርትራ ባህር ድረስ ደረስኩ በዚያም በረሀ ወደዚህ በረሃ መጥቼ ይህንን የተሰነጠቀ አለት ሳገኝ ይህ እግዚአብሔር ያዘጋጀልኝ መኖሪያ እንዲሆነ አውቄ በዚህ መኖር ጀመርኩ ነሆ በዚህ በራ ውስጥ ስኖር 38 ዓመት ሆነኝ ያለ አንተም ሰው አይቻላውቅም እና ልብሴም ከላይ ላይ አለቀ ነገር ግን ይህ ቦታ ልብስ መከለያ ሆነኝ እያለች ታሪካቸውን ለአባዳንኤል ዳንኤል በዝርዝር ነግራቸዋለች አባ ዳንኤልም ወደ ገዳማቸው ተመልሰው ለበምኔቱና ለመነኮሳቱ ሁሉ ታሪኳን ነግረው ልብስ ይዘውላት ተመልሰው ሲመጡ ያጧታል ከጥቂት ቀናት በኋላ አረጋውያን አገኟቸውና አንዲት ሴት ከበረሃው አርፋ እንዳገኙ ይነግሯቸዋል እነዚ አረጋውያን ጸጉሯንም ጸጉሯም ስጋዋን እንደሸፈነው እና እነሱም አንስተው ደግሞ እንደቀበሯት እነዛ አረጋውያን አባቶች ሲነግሯቸው አባ ዳንኤል አኪንተዋት የነበሯት የዛች የአመተ ክርስቶስ የተባለች ታላቅ ጻድቅ እሷ የእረፍቷን ነገር ከነዛ አረጋውያን አባቶች ያገኛሉ የረፍት በዓል ዛሬ ግንቦት ስምንት ቀን ነው በሀገራችን በሶማ የተጠራ አንድ ገዳም እንዳላት ሊቀብርሃን ሳረጋ ጠቅሰውላታል ሌላ እንግዲህ ወደ እንትን በግንቦት 28 አንድ ታሪካዊ ሁነትም ተፈጽሟል በዚህ ለት ግንቦት 28 ቀን 1929 ዓ ም ቁጥራቸው ሁለት የሚሆኑ የደብረ ሊባኖስ መለኮሳት በግፍ ተጨፍጭፈው በሰማዕትነት ያረፉበት እለት ነው በ1928 የጣሊያን ተዋጊ ወታደሮችን የሮሞ ጳጳስ ጦራቸውን ባርኮ የኢትዮጵያን ህዝብ ያልወጋ ና ገዳማቶቻቸውን ያላፈረሰ አውግዥ አለው በማለት ቅዱስ ጦርነት ብለው አውጀው በሃይማኖታችን ና በሀገራችን ላይ ጦርነት አሳውጀው ባርከው ልከው እንግዲህ የግንቦት ወር በተለይ አስራ ዘጠኝ ሀያ ዘጠኝ ላይ የነበረው በሀገራችን እጅግ ከባድ ጊዜ ነበር በእውነት ብዙ ገዳማት በእምከቱም የሮም ካቶሊክ በፖፕ አማካኝነት ቅዱስ ጦርነት ብላ ካወጀሽ በኋላ መጀመሪያ ኢትዮጵያ ውስጥ ሲመጡ ያደረጉት የመጀመሪያው ነገር በየገዳሙ የሚገኙ ቅርሶችን መዝረፍ መነኮሳትን መግደል ነው እና ታርጌት የተደረገችው የኦርቶዶክስ ተዋህዶ ቤተክርስቲያናችን ነች በወቅቱ ስለዚህ በደንብ እያንዳንዱ ኢትዮጵያ ውስጥ የተፈጸመ ከውጭ የመጣ ወራሪ ጦር በሙሉ ያደረገው የመጀመሪያው ነገር ቤተ ክርስቲያኒቱን ነው የሚያጠቃት መነሻው ቤተ ነው ስለዚህ መናንያኑን ይገርላሉ በየገዳሙ እየሄዱ ቅርስ ዘርፎ ይወጣሉ ሲያደርጉ የኖሩት ይሄንን ነው ላለፉት እንግዲህ ታሪክ የሚያስተምረን ይሄን ነው የትኛውንም ኢትዮጵያ ውስጥ ያልተመዘበረ ታሪክ ገዳም አታገኙም በውጮቹ ታሪክ ተዘርፎ የተወሰደው መናንያኑን ገር በሰማዕትነት ገር ነው ቅርሱን ዘርፎት ነው የሚሄዱት ይሄ በተለይ በዚህ በደርጉሽ ጎንደር በጎንደር እየገቡ ሲያደርጉት የኖሩት በረዥም ጊዜ እዚህ ደግሞ ዋናኛ አጋፋሪዎቹ እነ እንግሊዝ እነ ፈረንሳይ እነ ጀርመን ዋናኛዎቹ እነዚህ የአውሮፓ ተላላቅ ሀገራት ዛሬ ላሉበት ደረጃ አይበቁት እንግዲህ ከአፍሪካ በመዘበሩት ሪሀብት ነው በነገራቸው እንቁ አልማዙ ወርቁን ከአፍሪካ ጋብሰው ነው እንግዲህ ዛሬ ሰልጥ ነው አፍሪካን ያልተለት እያሉኛል በቅኝ ተከፋፍለው ስንት ሲሆነ የነበሩት ና የሀብታቸው ምንጭ የአፍሪካ ጥሬ ሀብት ነው ምንም ጥያቄ የለውም የአፍሪካ ማዕድናት ናቸው የሀብታቸው ምንጭ መጀመሪያ ና ዛሬ ላሉበት ደረጃ መነሻቸው ጭምር የአፍሪካ ማዕድናትና የከበሩ መጽሀፍቶቻቸው ቅርሶቻቸው በሙሉ ከየሀገሩ የዘረፉት ነው እና ዝርፊያ በሀገር ደረጃ ሀገር ሀገርን ሲዘርፍ አስቡት እንደዛ ነው ተሆነ የተኖረው ከዛሬ እንግዲህ እና እነ እንግሊዝ አጼ ቴድሮስ እንገለው ሲሄዱ እኮ በሶስት መቶ ምናምን ምናምን ግመል ሙሉ ነው ብራና ጭነው የሄዱት በአራት መቶ ምናምን ዝሆን ልክ ነው ጭነው የሄዱት እየተባለ ሲነገር በጣም ይገርማል በእውነት እና ሀገር ሀገርን ሲዘርፍ አንዱን ሀገር ሌላውን ሀገር ሲሰርቀው ብላቸው ሲዘርፈው ሲቀማው ብላቸው አስቡትና ስለዚህ ለማንኛውም ገዳማቶቻችን የመጀመሪያው ወራሪዎች የመጀመሪያ ተጠቂዎች ገዳማትና መናንያን አባቶቻችን ናቸው እንደዛ ሆነው እነሱ ሞተው ነው ታሪክ ቅርስ ያቆዩልለኝ ቅርስችንን ታሪካችንን ሃይማኖታችንን ያተረፉልን እነሱ ስለኛ ሲሉ ህይወታቸውን ጭምር ሰው ተብልን ነው ልንደ በእውነት ስለ ኢትዮጵያ ክብር ስለ ቤተ ክርስቲያናቸው ክብር ስለ ሃይማኖታቸው ክብር ብለው የተሰዉ ወገኖቻችን በሙሉ ሰማዕታት ናቸው ና በረከታቸው ይደርብን እዚህ እነዚህ የ ስድስት መቶ ስልሳ ሁለት የሚሆን የደብረ ሊባኖስ መናንያንም በዛሬው አለት በአስራ ዘጠኝ ሀያ ስምንት በሰማዕትነት ያረፉበት እለት ነው በረከታቸው ይደርብን ወደ ዛሬው ወደ 28 ስምንቱ ሌላኛው በአል ስንመጣ እንዳልቀደም ዬ እንዳልኳችሁ አምላካችን ቸሩ አማንኤል አመታዊ መታሰቢያ በአሉ በእነዚህ ሁለት ገዳማት ና አድባራት በሚጣቅ አማንኤል ና ደብረ ገሊላ ቅዱስ አማንኤል እዚህ አዲስ አበባ የሚገኘው ቅዳሴ ቤታቸው ታስበው ይላል ቅዳሴ ቤቱ እንዴት ነው የሚታሰበው የሚለውንም በጭሩ አይታርገም ማለፉ ጠቃሚ ነው የዚህ አዲስ አበባው በደብረ ገሌላ ቅዱሳ ደብር ቅዳሴ ቤት ዛሬ ይከብራል እንዲሁም ደግሞ ሳለ ስላሴ በአዳል በረሃ በዚህ በቆላማው ክፍል አጠራሩ ክብር ምስጋና ይግባውና ጌታችንን ወልድ ፍጡር ቤተ ክርስቲያንም ድንጋይናት የሚሉ ሰውን በሰይፍ የሚቀሉ አብያተ ክርስቲያናትን የሚያወድሙ አረማውያን ተነስተውባቸው ነበር በዘመናቸው ንጉስ ሳለ ስላሴ እዚህ እነዚህ መናፍቃን ተነስተው ገዳማትን የሚያውድሙ ክርስቲያኖችን የሚገሉ ነበሩ እነዚህ አረማውያም ሲነሱ በዚህ በረሃው በዚህ በአዳል በረሃ በኩል ነው እኚህ ወልድ ፍጡር ነው የሚል አስተሳሰብ ይዘው ተነስተው ቤተ እያቃጠሉ መናንያን ሲገሉ የነበሩ አረማውያን እነሱ በተነሱ ጊዜ መመኪያቸው እንግዲህ እግዚአብሔር ነው እና እግዚአብሔር ተዋጊ ነው ስሙም እግዚአብሔር ነው ብለው መጽሐፍ ቅዱስ ላይ ያለውን ቃል መመሪያ አድርገው ይህን እንደ ስንቅ አድርገው ተአምረኛውን ሚጣቅ ደብረ መንከራት ቅዱስ አማኑኤልን ታቦቱን ሄደው ህዝቤን ከስደት ሀገሬን ከጥፋት ካዳንክልኝ የሀዛብ ሰይፍ ወደ የሀዛብንም ሰይፍ ወደ ሀፎቱ ከመለስክልኝ በአዋጅ በአልህን አከብራለሁ ብለው ንውስ አጼ ሳለ ስላሴ ስእለት ወይም ብጻት ይገባሉ ከዛ በኋላ ይሄ ስእለታቸው ሰምሮ እኚህን በዚህ በቆላማ በአዳል በረሃ በኩል ተነስተው የነበሩ መናንያን መናፍቃን ይቅርታ ከሀገራችን ወጥተው ጠፍተው እግዚአብሔር አጥፍቷቸው በተአምሮ በእውነት ከነስም አጠራራቸው ጠፍቶ እኚህ በስለታቸው መሰረትም እኚህ ንውስ ሳለ ስላሴ የቅዱስ አማኒኤልን በአል አክብረው በየአመቱ ግንቦት ሀያ ስምንት ያከብሩታል በዚህ ምክንያት ሚዳቅ አማኒኤል ታላቅ ክብረ በአል ውሎ ይታሰባል ዛሬ ቦታው ላይ እንግዲህ ሚዳቅ በጣም ትልቅ በተለይ ጸበሉ ለየት ያለ ብዙ ተምር የሚደረግበት ነው የአዲስ አበባውም በቅዳሴ ቤቱ ዛሬ ግንቦት ሀያ ስምንት ነው ቸሮ አምላካችን ቅዱስ ማንኤል መታሰቢያ በአሉ በእነዚህ ሁለት ደብራት ላይ ታስቦ ይውላል ባደረገው ተአምርና በቅዳሴ ቤቱ ማለት ነው ቅዱሳኑን በእውነት በስማቸው ከማጽነን የእነሱን ርስት እንድንወርስ ርስትን ያዘጋጀልን አምላካችን ቸሩ አማንኤል ክብር ምስጋና ይግባው በእውነት አመታዊ በአሉን በዚህ መልኩ አስበ እንውላለን የቸሩ አምላካችንን ግንቦታ ስምንት ላይ ሌላ ማን አለ እነ ቅዱስ ኢጲፋኒዎስን እንግዲህ ጽንቅሳሩ ላይ ታሪካቸውን ወደ ግንቦት 29 ነው እንሂድና በዚህ ለት ቀደም ብዬ እና ቡነ ክርስቶስ እና ጉባ እና አባ አፍሴ በአመት ባላቸውና እንደዚሁም የተሰወሩበት ለት ሆኖ ይታሰባል ስለዚህ ከማን እንጀምር ምናልባት የአቡነ ስምኦን አምድን ስምክሳሩ ላይ ስለምታገኙት ከስምክሳሩ ላይ ታዩታላችሁ ከአቡነ መዝራተ ክርስቶስ ስንጀምር ይህ ታላቅ ጻድቅ በምግባር ሃይማኖቱ እጅግ የተመሰገነ ትሩፋቱ የበዛ ነው ና አጼ ፋሲል ልጃቸውን ድረው በቤተ መንግስት ሆኖ እሳቸውንም በጸሎት እየጠበቀ እንዲኖር ሲፈቅደው ልጃቸው ሊድሮለት ቢያስቡም እሱ ግን ያው የንጉሱን በቤተ መንግስት አብሮ ከንጉስ ጋር መኖሩን ጥሎ መንኖ ገዳም ሄዶ በተጋድሎ የኖረ ነው በስሙ የተጠራ ገዳም ይህ አካባቢ ይገኛል ታሪኩን በደንብ እኒየው መስራተ ክርስቶስ አባቱ ለባሴ ክርስቶስ የጼ ፋሲል የቅርብ ወዳጅ የነበረ የጦር አዛዥ ደጅ አዝባጭ የነበረ ነው እናቱ ሚላንያ ትባላለች ታሳስ 29 ቀን ነው ጎንደር ከተማ የተወለዱት ወቅቱ አጼ ሱኒዮስ የረከሰች የሮም ካቶሊክ እምነትን ተቀብሎ የሀገራችንን ክርስቲያኖች በሰማዕትነት የሚገልብበት ዘመን ስለነበር መስራተ ክርስቶስን እናቱ ይዛው ወደ ፎገራ ወረዳ ቆራጣ ወለተ ጴጥሮስ ገዳም ትገባለች በዚያም ህጻ ልጇን ክርስትና የሚያነሳላት ካህን አታ ስታለቅስ አንድ ታላቅ አባት ስነ ክርስቶስ የተባሉ አባት በስውር መጥተው መዝራተ ክርስቶስን የክርስትና ጥምቀት አጥምቀው ስሙን መዝራእተ ክርስቶስ መዝራእት ማለት ምንድነው ክን መከንጃ ይለዋል መከንጃ ማለት አሁን መልክ ላይ አለ ሰላም ለመዝራእተ ከብሎ ና የክርስቶስ ክንድ እንደ ማለት የክርስቶስ ክንድ ነው ትርጉሙ ስለዚህ መዝራእተ ክርስቶስ ብለው ስመ ጥምቀት አመጡላቸው ይህ በስውር መጥተው የነበሩ ስነ ክርስቶስ የተባሉት አባት የመዝራተ ክርስቶስ እናቱ ብዙም ሳትቆይ በሞት ታርፋለች በዚያው በምትኖርበት በዚያው በሁለተ ጴጥሮስ ገዳም ቆራጣ ሁለተ ጴጥሮስ ገዳም ውስጥ ትበዛ ትኖር የነበረች መነኩሲት አሳደገችው እንደ ሀገሩ ባህልም ፈረስ ግልቢያ ጦር ወራ እየተማረ ከፎ ጋራ ልጆች ጋራ በዚያው አደገ ያቺ ያሳደገችውም እንጀራ እናቱ እናቱ ትመስለው ነበረ እና አንድ ቀን አብሮ አብሮት የሚጫወተው ልጅ ወላጆቹ ሲያወሩ የሰማውን ወስዶ ለመዝራእተ ክርስቶስ እናቱ እንዳልሆነች ያቺ ያሳደገችው ይነግረዋል እርሱም በሰማው ነገር ደንግጦ ያችን ሴት ስለ እውነቱን ጠይቆ ይረዳል ከዚህ በኋላ ደጃዝማች አባቱ ወደ አጼ ፋሲል ቤተ መንግስት ይወስደዋል መዝራተ አቅርሶስም መልከ መልካም ስለነበረ ንጉሱ አጼ ፋሲል በወጣቱ በደም ግባቱ ደስ ተሰኝተው ምግባር ሃይማኖቱን የማይተው ደስ ተሰኝተው ይህንን ለዚህ መልካም ልጅ ሴት ልጅና እድርለታለሁ ብለው ለመኳንንቱ ሲናገሩ ይሰማል መዝራተ ክርስቶስ ግን በልቡ መንክሶ ስለመኖር የወሰነውን ውሳኔ በቤተ መንግስት ይህንን የሰማ አለት ነበር እንግዲህ ንጉሱ ልጅ አግብቼ በአለም በድሎት ከምኖር ይህን የሚያልፈውን አለም ትቼ ወደ ገዳም ገብቼ ለነፍሴ ለእግዚአብሔር አስገዝቼ ብኖር ይሻላል ብሎ የወሰነው ንጉሱ በቤተ መንግስቱ ልጄን ድርለታለሁ ብሎ መናገር መናገሩን ከሰማ ጊዜ ጀምሮ ይህንን ቁርጥ ሀሳብ መቼ ወደ ገዳም ሂጄ መጠፍቼ እያለ እንደ ገብረ ክርስቶስ ይመኝ ነበር እና ከዚህ በኋላ መዝራተ ክርስቶስ ምን ማድረግ እንዳለበት ሲያስብ ቆይቶ ወደ አንዱ ገዳም ጠፍቶ በመሄድ በመንኩስና ለመኖር ይወስናል አንድ ቀን አባቱን ተከትሎ ግምጃ ቤት ማርያም ወደምትባለው ቤተ ክርስቲያን ሄዶ ሳለ አጣኙን አባት ባህታዊ አባት ሄድሮስ የሚባሉ የገዳሟን የሚያጥኗት አባት ሄዶ ያናግራቸዋል አባቴ ከዛሬ ጀምሮ በመንኩስና ለመኖር ወስኛለሁ ና መርቀ ባርካሸኘኝ ይላቸዋል እኚህ ባህታዊም አንተገና ልጅ ነ ቢሉትም እሱ ግን ይህን ሀሳብ አልተቀበለም ለብህቱና የቆረጠ መሆኑን ሲያረጋግጡ እሳቸውም መርቀው አሰናብተውታል ወዲያውም ጻድቁ እንግዲህ በሌሊት ከጎንደር ጠፍቶ ወጥቶ ወደ ሰሜን አርማ ጮሆ ቆላው አካባቢ ሄድና በዚያም በያዕቆብ ግሙድ ስም በተገደመው ገዳም ከአባ ስነ ክርስቶስ ጋር ይገናኛል አባ ስነ ስነ ክርስቶስ የተባሉት አባት በዚያ በይህ ያዕቆብ ግሙድ ማለት አባታችን አባ ስነ ኢየሱስ የገደሙት ገዳም ታች የሚገኘው ታላቅ ገዳም ነው በዛ ገዳ ገዳም ሄደው አባ ስነ ክርስቶስ ከሚባሉ ታላቅ ባህታዊ ጋር ተገናኘ ከዚያ በኋላ ሳቸው ያመነኩሱት ዘንድ ይለምናቸዋል አባ ስነ ክርስቶስም ማንነቱን ቢጠይቁት ይነግራቸዋል አንተ ገና ልጅ ስለሆንክ የመንኩትናን ቀንበሩን ፈተናውን መቋቋም አችልም ቆይ ብለው ወደ አባቱ እንዲመለስ ይነግሩታል በሌላም በኩል ከንጉሱና ና ከመሳፍንቱ ጋር ላለመጣላት ፈርተው ነበር ባህታዊ ምክንያቱም በወቅቱ የነገስታት ልጆችን ሲያመነኩሱ ነገስታቱ ይገርፏቸዋል ልጅን ለምን አመነኮስክ ብለው ማለት ነው ና እና ከንጉሱ ና ጋር የሚደርስባቸውን ፈርተው ሊያመነኩሱት ፈቃደኛ አልነበሩም መዝራተ ክርስቶስ ግን እያለቀሰ የአንተ አምላክ ጽናት ይሆነኛል ና በአካመንኩሰኝ ፈተናውን በአንተ ጸሎት ይሻገረዋለሁ ብሎ ይለምናቸዋል ከዚህ በኋላ እሱም ተግባር ቤት በአርድእትነት እያገለገለ እንዲቆይ አመክሮ ጊዜ ይሰጡታል መዝዳተ ክርስቶስም አባቱ የወላጅ አባቱ የንጉሱ አጋፋ እንትን ነው ወዳጅ ነው የንጉሱ ተሿሚ ነው ስለዚህ ጭፍሮቹ ልኮ እንደገና ወደ አለም ሊወስደው እንደሆነ አወቀ ይቀርታ ወደ አለም ሊወስደው እንደሆነ ሲያቅ ይህንን ፍራቻ አባቴ ሳይወስደኝ ተብሎ ብላ መንኩሰኝ ብሎ ቢላቸው እሳቸው የሚያመክሮ ጊዜ ሰጡት ከዛ በኋላ ታመምኩኝ ብሎ ይተኛል እንግዲህ ዘዴ ለመጠቀም ነው መነኮሳቱም ሳይ መነኮስ ቢሞት ኩነን ብናል ና አበብኔቱን ለምነው ብለው ለምነው አበብኔቱ እንዲያመነኩሱት ያደርጓቸዋል ከዛ ሱ እንግዲህ በዚህ ዘዴ ከመነኮሰ በኋላ በሳምንቱ አባቱ ልጅ ያለበትን ልጁ ያለበትን ገዳም አውቆ ታናሽ ወንድሙን ከጭፍሮቹ ጋር በመላክ ለአባ ስነ ክርስቶስ ልጅ መስራተ ክርስቶስ አንተ ጋር እንዳለ ሰምቻለሁ ከመመንኮሱ በፊት ልጅም በአስቸኳይ እንድትልክልኝ ብሎ መልእክት ይልክባቸዋል ይህንም መልእክትም ሲያነቡ አባ ስነ ክርስቶስም ለመጡት ጭፍሮች መስራተ ክርስቶስ እንደመነኮሰ ይነግሯቸዋል ጭፍሮቹም ከአባ ጋራ ብዙ ብዙ ደስ የማይሉ ነገሮችን ካሳለፉ በኋላ መስራተ ክርስቶስ ከእነርሱ ጋር ለመሄድ ተስማማ ከእነርሱም ጋር ሳለ ከጭፍሮቹ አንዱና መሪያቸው የሆነውን ሰውም ተሳልሜ ልምጣ ጋቢህን ስጠኝ ይለዋል ወደ ቤተ ክርስቲያን ገብቶ በምስራቅ ባለው በሩ ጠፍቶ አድማጮ ጫካ ውስጥ ገብቶ ይጠፋል ከዚያ በኋላ አጎቱና ጭፍሮቹን ፈልገው ቢያጡት ተስፋ ቆርጠው ተመልሰዋል ከዚህ በኋላ መባታችን መዝዳተ ክርስቶስ ወደ አንገረብ ወንዝ ሄደው በዚያ ከርኩሳ መናፍስት ጋር እየተዋጋ በተጋርሎ በጾም በጸሎት ተወስኖ በዚያ በረሃ በጫካ ውስጥ በብህቱና ህይወት ኖሯል ተመልሶ ወደ ገዳም ቢመጣም አባቱና ዘመዶቹ እንደማያስቀምጡት ስላወቀ አባሰነ ክርስቶስን አስፈቅዶ ወደ ላይ አርማ ደብረ ጅሙና አቡነ አብሳዲ ገባሬ ተአምር የሚባል ገዳም አለ ወደዚህ ወደ አባ አብሳዲ ገዳም ሄደው በዚያም ሰባት አመት ያህል በተጋርሎ ከኖረ በኋላ ወደ ዋልድባ ገዳም ሄዶ በዋልድባም እንደዚሁ በተጋርሎ ኖረዋል በስዕለማርያም ስዕለ ማርያምን በጎኑ ታቅፎ ነበረ ሚጋደለውና ና የሚጸልየው እና ማርያምን በጎኑ ይዞ ሲያዝን ሲያለቅስ ለብዙ መናንያን የተሰወረችው ደብረ ሲና የተባለች በዋልድባ የምትገኝ ቅድስት ቦታ ተገልጣለት ያችን ቦታ ለመናንያኑም ጭምር ገልጧታል እና በደብረ ሲና ተራራ ላይ ወጥቶ አርባ ቀንና አርባ ሌሊት ሱባኤ ይዟል በዋልድባ አስራ አንድ አመት እንደተቀመጠ የታዘዘ መላአክ መጥቶ በዚህ ገዳም የምትኖርበት ጊዜ ያልቋልና ከዚህ ወጥተ ወደ እግዚአብሔር አዘዘ ቦታ ሄድ ብሎ ይነግራቸዋል የታዘዘው መልክ ከዚህ በኋላ ከዋልድባ ወጥተው ወደ ሰሜን ተራራ ሄዶ ከዚያም ከቅዱስ ያሬድ ሄዶ ከቅዱስ ያሬድ ገዳም ተባርኮ ራሱ ቅዱስ ያሬድም ተገልጾ ሚስጥር ነግሮት በዛ በቅዱስ ያሬድ ገዳም የተወሰነ ጊዜ ቆይቷል ከዚህ በኋላ ወደ ትግራይ ሀገር ሄዶ ወደ ገራአልታ ገራአልታ አካባቢ በተምቤት ሰማይ ሰማይ የደረሱ ተራሮች እነዛ በሙሉ ዋሻ ፍልፍል ቤተ መቅደስ ነው ያለው ገራአልታ ላይ ያሉ ገዳማት በእውነት እንደ አምላከ ቅዱሳን ሀገራችንን ሰላማን መልሶልን እነዚህን ገዳማት እውነት እንደ አብረን ሂደ ለማየት ያውጋል ኦርቶዶክሳያን አይ በእውነት እንደ ገራአልታ ላይ ያሉ ገዳማት በሙሉ እንዴት የሚያስቀኑ መሰላችሁ ያንን የመሰለ ታሪክና እንትን ነው እንግዲህ ዛሬ በጦርነቱም በምኑም በምኑም እያረጉ ሊያጠፉብን እየሞከሩ ያሉት ብቻ እግዚአብሔር አምላክ ስለ ቅዱሳኑ ብሎ ይማረን ና ገዳማቶቻችን ይጠብቅልን በእውነት እና ወደ አልታ ሄዶ በዚያ ባሉ ገዳማትም ጭምር በተጋርሎ ይኖራል ከዚህ በኋላ ወደ ጉንዳጉንዱ ማርያም ሄዶ በጉንዳጉንዶ ማርያምም እንደዚሁ በተጋርሎ የተወሰነ ጊዜ ከተቀመጠ በኋላ አንድ የበቃ አባህታዊ መጥቶ ክፍልህ ከዚህ ከጉንዳጉንዶ ጉንዶ ገዳም አይደለም ወደ ሌላ ገዳም ሂድ ብሎ ይለዋል ከዚያ በኋላ ወደ መጠራ ጻድቃን የመጠራ ጻድቃን የሚባሉ አሉ ደግሞ በዚህ በሰሜኑ የሀገራችን ክፍል በጣም ብዙ ክርስቲያን ትኖች መናንያን ያረፉበት ቦታ ነው ይሄ ትልቅ ገዳም ነው የጻድቃን ዘደብረ መጠራ ይሰኛል የመጠራ ጻድቃን ተብሎ መልክ ሁሉ አላቸው የሚገርም እነ በጣም ትልቅ የሚታወቁ ቅዱሳን ናቸው እነዚህ የመጠራ ጻድቃን ወደ እነሱ ገዳ ሄዶ አጽመ ቅዱሳንን እያጠነ በተጋር ኖራል ይህ ገዳም ክፍልህ አይደለም ተብሎ አሁንም ከሰማይ ድምጽ ይመጣለታል ከዚያ ተነስቶ ወደ ደብረ ቢዘን ወደ ኤርትራ ላይ ወደ ፊልጶስ ገዳ ወደ ደብረ ቢዘን ሄዶ መነኮሳትን አግኝቶ በዚያ በደብረ ከተወሰነ ጊዜ ከቆየ በኋላ በመረብ ወንዝ ሸለቆ ውስጥ ብዙ መናንያን እንዳሉ ሲነግሩት ወደ በሌላ አቅጣጫ ወደ መረብ ወንዝ ያቀናል በዚያም ሸንፋ በተባለ ቦታ ገዳም ይመሰርትና በዛም በተጋር ይኖራል መንፈሰ እግዚአብሔር አሁንም ጠርቶት የጠራቸውን አስራ ሁለት መነኮሳት መጥተው አርድእት ይሆኑታል በዚህ ቦታ ላይ ገዳም ገድሞ ሲኖር እነርሱም በወባ በሽታ ታመው አረፉበት ከዛ በኋላ እነሱ ሲያርፉ መዝራተ ክርስቶስ ወንድሞቼን አጥቼ በዚህ መኖር ለእኔ አይገባኝም ክፍል አይደለም ይሄ ቦታ ብሎ ወጥቶ ወደ ሰሜኑ የሀገራችን ክፍል ይመለሳል አዶ አውራጃ ይህ አቡነ ሀፍጼ ገዳምን ተሳልሞ በዚያም ገዳሙን ከከበቡ ተራሮች መካከል በአንደኛው ማይዶር ወደ ተራራ ወጥቶ አዲስ ገዳም ይመሰረታል በዚያም በዚያ ገዳም ገዳሙን ከመሰረተ በኋላ የመቤታችንን ቦታ አስገብቶ ሲኖር ከየ አቅጣጫው መናንያን መነኮሳት ወደ እርሱ እየመጡ የእሱ አርድእት ይሆናሉ ስለዚህ ገዳሙ ስርዓተ እየተስፋፋ ሄዶ ትልቅ ገዳም ሆኗል ይሄ በዚህ በአቡነ አፍጼ ይህ አካባቢ በአድዋ አውራጃ የሚገኙ ተራሮች ላይ ወደሚገኘው አንዱ ላይ ሄዶ ገዳሙን በመሰረተበት ቦታ መናንያን በዙ እነዚ በሰማዕትነት አርፎ የነበሩ አባቶችም ጭምር ተገልጸው እየባረኩት በዚህ ቦታ ላይ ያገኙትን ክብር ጭምር እየነገሩ እሱ ለዚህ እንዳበቃቸው እየነገሩት አመስግነውታል ሱም እግዚአብሔርን እያመሰገነ በዚህ በአዲሱ በአድዋ አውራጃ ላይ በሚገኘው ገዳሙ በመሰረተው ገዳም ልጆቹ እየበዙ ሄደው በጣም ትልቅ ገዳም ይመሰረታል ስለዚህ እስከ ዘጠና ሶስት አመቱ ድረስ ገዳሙን በአበብኔትነት እያስተጣጠረ ቆይቶ በታላቅ ተጋርሎ ከኖረ በኋላ ግንቦት ሀያ ቀን ከዚህ አለም ድካም አርፏል ማይዶር በተባለው በዚህ ገዳም ውስጥ በሰራት በመቤታችን ቤተ ክርስቲያን ውስጥ የተቀበረ ነው እዛው እዛውን የተቀበረው ገዳሙ እስከ ዛሬም ድረስ እንዳ አቡነ መዝራእተ ክርስቶስ እየተባለ ይጠራል እዚሁ ይህ አካባቢ ይገኛል አምላከ ቅዱስ መዝራእተ ክርስቶስ እግዲ ገዳሙን ለመሳለሚ እንዲ አይነቱን ታላቅ ጻድቅ በ29 ረፍቱ ነው ሌላው በዚህ 29 የሚሉት የሚውሉት ከተሳጡ ቅዱሳን ውስጥ ሁለቱ አባ ሀፍጼ ተሰወሩበትና አባ ጉባ ያረፉበት እለት ነው ከተሳቱ ቅዱሳን ውስጥ እንግዲህ እንደምታውቁት አራቱ በምድር ላይ ሞትን ሳያዩ የተሰወሩ ናቸው አቡነ አረጋዊ አቡነ ገሪማ አቡነ ሊቃኖስ እና አቡነ ሀፍፄ እነዚህ አራቱ እንደነ ሄኖክ እንደነ እዝራ እንደነ ኤልያስ ሞትን ሳያዩ የተሰወሩ ናቸው እነዚህ አራቱ ማለት ነው ከእነዚህ ውስጥ እንግዲህ አባታችን አቡነ አረጋዊ ጥቅምት 14 አቡነ ገሪማ ሰኔ 17 እናያቸዋለን በደንብ አቡነ ሊቃኖስ ህዳር 28 እና ቡና ሀፍፄ ግንቦት 28 ዛሬ የተሰወሩበት እለት ነው እንግዲህ ወደፊት በሀሳዊ መሲ ዘመን ወደ ምድር መጥተው ከእነ ሄኖክ ና ከነ ኤልያስ ጋር መጥተው በሰማዕትነት የሚያርፉ ቅዱሳን ናቸው እኝጋባ እንዲተሰወሩ የምንላቸው ቅዱሳን በሙሉ እንግዲህ የተሳቱ ቅዱሳንን ነገር በአጭሩ ጠቀስ አርገን ለማለፍ እኚህ ተሳቱ ቅዱሳን ከአብረሃ ጽባሀ ከስድስተኛ ንጉስ በሚሆን አልአሜዳ ዘመነ መንግስት ከአውሮፓ ከእስያ ወደ ኢትዮጵያ መጥተው አክሱም ከተማ ካረፉ በኋላ ሀገረ ስብከታቸውን ተከፋፍለው ገዳም እየገደሙ በአት እያበጁ ከሳቴ ብርሃን አባሰላማ እሳቸው የጀመሩትን የክርስትናውን አገልግሎት በጣም በከፍተኛ ሁኔታ ያስፋፉ ናቸው በእውነት ገዳማትን በከፍተኛ ሁኔታ አስፋፍተው ልናልተሳጡ ቅዱሳን የምንኩስናን ህይወት በሀገራችን በሰፊው አስፋፍተውታል ከማንም በፊት ህይወት ነው የሰሩበት አባ ሰላማ መሰረት ጥለውበት የሄዱትን ነገር በሙሉ ተሳቱ ቅዱሳን አስፋፍተውታል መላ ሀገራችንን መጽሀፍትን ወደ ግዕዝ ቋንቋ ተርጉመዋል እንግዲህ ግዕዝን አጥንተው የግዕዙን ቋንቋ በደንብ ካወቁ በኋላ ከጽር ከግሪክ እንዲ ከሌሎቹ መጽሐፍ ቅዱስ ከተጻፈባቸው ቅዱሳት መጽሀፍት የተጻፉባቸውን ቋንቋዎች በሙሉ ቋንቋቸው ቋንቋውን ያውቃሉና ወደ ግእዝ ነው የተረጎሙት በሙሉ እነዛ መጽሀፍት ማለት ነው ያ እንግዲህ የእነሱ ስራዎችም ጭምር ናቸው ዛሬ በየገዳማቱ የሚገኙት ብራና ድርሳናት በሙሉ በቅብ ብሎሽኛ ጋር የደረሱ ናቸው መጽሐፍትን ወደ ግዕዝ ቋንቋ ተርጉመዋል የወንጌልን ብርሃን በሀገራችን አብርተዋል በእውነት በመላ ኢትዮጵያ ድውያንን ፈውሰው ሙታንን ጭምር እያስነሱ በተአምራታቸው እንደዚሁ ቁስለ ስጋን እየፈወሱ በቃለ ትምህርታቸው ደግሞ ቁስ ለነፍስን እያዳኑ ሀገራችንን በወቅቱ በአለም አቀፍ ደረጃ በሃይማኖት ገናና ሆና በአለም እንድትወደድ እንድትፈራ እንድትከበር ያደረጓት ናቸው እኚህ ተሳቱ ቅዱሳን እነሱም ከብረውባታል ሀገራችንን ማስከብረዋታል እና በእውነት እጅግ ድንቅ ነው እነዚህ አባቶች ተጋርሏቸው ሚስጥር ጽድቃቸው ለኢትዮጵያ የተረፋት የኢትዮጵያም ደግሞ መግባር ሃይማኖት ለእነሱ የተረፋቸው ናቸው እውነት እነሱ በኪደ ተገራቸው ኢትዮጵያን ሲባርኳት አቡነ አረጋዊ መጀመሪያ የመጡት እሳቸው ናቸው መጥተው ኢትዮጵያን ሲያዩ እንዲህ አይነት የእግዚአብሔር ሀገር አለች እችን ማሄጄ ሀገር ህዝቦች መንገር አለብኝ ብለው ተመልሰው ወደ ሮም ነው ሄዱት ወደ አንጾኪያ ወደ ቆስጠንጥንያ ሄደው የእግዚአብሔር ሀገር እንዲህ አይነት ሀገር ሃይማኖቷ እንዲህ የሆነ ህዝቡ አደገኛ የሆነ ምግባር ያለው ብለው የኢትዮጵያን ገናናነት ለአለም ለመመስከር ተመልሰው ወደ አለም ነው ሄዱት መጀመሪያ አቡነ ረጋይ ከመጡ በኋላ እና በእውነት እነዚህ ዘጠኝ ቅዱሳን ከዛ በኋላ ከቡን አረጋዊ ጋር ነው ተመልሰው ስድስቱ የመጡት ስምንቱ በኋላ ላይ እንደገና አቡነ ገሪማ ንግስናቸውን ጭምርትተው እየመጡ ከሮም ወደ ሀገራችን ተጠቃለ የመጡት እና መጀመሪያ በታችን አቡነ አረጋ ያደረጉት የኢትዮጵያን ገናናነት ሄደው ለአለም መስበክ ነው መጀመሪያ ያደረጉት ይህንን ነው ስለዚህ ከተለያየ ከአለም ነው የተሰባሰቡት እነዚህ ዘጠኝ ቅዱሳን አባ ሊቃኖስ ከቁስጥንጥንያን የመጡት ቁስያ ከምትባል ሀገር ጣሊያን ውስጥ ያለች ናት ከዛ ደግሞ አባይ ማአታ መጥተዋል ከአንጾኪያ ወይም ዛሬ ሶሪያ ከምትባለው ውስጥ አባ ጽህማ ኪልቅያ ወይም ዛ ግሪክ የተባለችው ሀገር ላይ ከዛ አባጉባ ከዛ ይመጣሉ ከእስያ አፍሴ ናቸው የመጡት ከሮም ሌላኛው ከሮም የመጡት አባ ጰንጠሊዮን ናቸው ከቂሳሪያ አባ አሌፍ ናቸው እና ሁሉም የሚገርማቸው ዘጠኙም ደግሞ የነገስታት ልጆች ናቸው እና ወደ ኢትዮጵያ መጥተው በእውነት ኢትዮጵያን በዚህ በአክሱም በምትገኘው አንድ ቦታ ላይ እንደ አንድ ልብ መካሪ እንደ ቃል ተናጋሪ ሆነው በተጋርሎ ይኖሩ በነበረበት ሰአት አንድ ላይ ሆነን በእንደዚህ አይነቱ በፍቅር ስንኖር ለህዝቡ መድረስ አለብን ህዝቡን ብለው እንደገና ደግሞ ተርላ ደስታ የሆንብናል አንድ ላይ ሆነን በንኖር ስለዚህ ተከፋፍለን ገዳማትን እየገደምን ወንጌልን እያስተማር በተጋድሏችን ብንኖር ይሸላል ብለው ተመካክረው ተለያይተው ለመኖር ይወስናሉ ከዛ በኋላ አባ ሊቃኖስ ወደ ደብረ ቆናጽን ሄደው ገዳማቸውን ገደሙ አባ ዛው እዚው በአክሱም ትይዩ በሆነ ቦታ ዋሻ ገብተው በዛ አርባ አምስት አመት ሳይቀመጡ ቆመው እዛ ዋሻ ውስጥ ገብተው በተጋድሎ ኖረዋል አባ ገሪማ ወደ ደብረ መደራ መጥተው ወደ አድዋ ገዳማቸውን በዛ ይገድማሉ አባ ጽህማ ወደ ደብረ ጸድያ ወደምትባለው እዛው ወደ አድዋ አውራጃ ላይ ያለች ትልቅ ተራራ ላይ ነው ገዳማቸውን የገደሙት አቡነ ይማአታ እዚህ ገራ አልታ ላይ በእውነት ሰማይ ጠቀስ የሆነ ተራራ ላይ እዛ ውስጥ ነው ዋሻ ፍልፍል አድርገው ገዳማቸውን ማረፊያቸውን በዛ አድርገው ለገራ አልታ አካባቢ ይህ ነው ያዳረሱት አባ ሀፍፄ በደብረ ይሀ አባ አሌፍ በደብረ አድሀ የሚባለው ላይ የኤርትራ ጠረፍ ላይ የሚገኝ ነው የአባ አሌፍ አቡና አረጋይ ደግሞ ያው የምታቁት ብዙዎቻችን የአቡና ደብረ ዳሞ እና በዚህ መሰረት ገላማቸውን ከገደሙ በኋላ እርስ በርሳቸው ተለያይተው በመላ ኢትዮጵያ ተፈትነው ወንጌልን ያስፋፉልን በጣም ባለ ሁለታዎቻችን ናቸው እኚህ ተሳቱ ቅዱሳን የሁለቱን ታሪክ ወደ ማንሳቱ እንምጣና ነው ካባ ጉባን ጀምር አባታችን አባ ጉባ ዛሬ ረፍታቸው ነው ቀደም ብዬ እንዳልኳችሁ ገዳማቸው አድዋ ውራጃ ይገኛል ማይጨው ይገኛል ይቅርታ እዛ አድዋ ውስጥም የራሳቸው የአባጉባ ጉባ ቤተክርስቲያን አለለ ብቻ አጽማቸው ግን ያለው ማይጨው ላይ ነው የተወለዱት ታሳስ 29 ቀን በ ስድስት ዓ ም ለሊት ላይ ነው የተወለዱት እንግዲህ ሲወለዱ የብርሃን አምድ ተተክሎ ቤታው ላይ ቦታቸው ላይ ተገኝቷል ይላል አባ ጌርሎስ ይሰኛሉ አባታቸው እናታቸው ቴዎዶክሲያ የምትባለው እናታቸው ቴዎዶክሲያ አባታቸው ጌርሎስ ይሰኛሉ በምግባር በሃይማኖታቸው እጅግ የተመሰገኑ ናቸው እኚህ ወላጆቻቸው አባ ጉባ በተወለዱበት ቀን ጌታችን ከመላእክቱ ጋር በመውረዱ ቤታቸው ለሰባት ቀን ያህል በብርሃን ተመልቶ ታይቷል ህጻኑ አባ በዚሁ በተወለዱበት ቀን ሀሌሉያ አብ ሀሌሉያ ለወልድ ሀሌሉያ መንፈስ ቅዱስ ብለው ስሉስ ቅዱስን አመስግነዋል ስለዚህ ጻድቁ እንግዲህ በከእናታቸው ማፀን ጀምሮ ምን ያህል የተመረጡ መሆኑንም በዚህ ልብ ይለዋል ጻድቁ በልጅነታቸው መጽሐፍትን አጥንተው ወደ ገዳማ አስቄጥስ ገዳም ገብተው በዚያ መን ነው በተጋሮ ነው የኖሩት ቅዱሳት መጽሀፍትን የተማሩት ገና በልጅነታቸው ነው ለበርካታ አመታት ከተጋደሉ በኋላ ሊቀ መላእክት ቅዱስ ገብርኤል ወደ ቅድስት ሀገር ኢትዮጵያ ሂድ ብሎ ከስምንቱ ቅዱሳን ጋር ወደ ሀገራችን አምጥቷቸዋል አባጉባ እንግዲህ በስብከት ወንጌል መጽሀፍትን በመተርጎም ገዳማትን በማስፋፋት አብያተ ክርስቲያናትን በማነጽ ብዙ በሀገራችን የደከሙ ታላቅ ባለውለታችን ናቸው ለምሳሌ አሁን በዘመናችን በደንብ የምትታወቀው አለች የራማ ኪዳነ ምረት ራማ ኪዳነ ምረትን እስታቸው ናቸው የመሰረቷት የገደሟት ችን ታላቅ ገዳም እስታቸው ከገደሟት በኋላ ጻድቁ በዛች ቦታ ላይ በቅዳሴ ሲቀድሱ ከመሬት ከፍ ብለው ይታዩ እንደነበር ገዳማ ላይ ብዙ ጸበሎችን ራሳቸው አባጉባ አፍልቀው ብዙ ድውያል የሚፈወሱበት ሙታን የተነሱበት ነው አሁንም ድረስ በዚህ በራማ ኪዳነ ምረት የማይፈጸም ተአምር የለም ብታየው በዘመኑ ና ያ የእሳቸው ያፈለቁት ጸበል አሁንም ድረስ የሚያደርገው የሚያሳየው ተአምር ብዙ ነው እና ጻድቁ እንዳልኳችሁ በዚህ ቦታ ላይ ሲቀድሱ ከምድር ከፍ ብለው ይታዩ ነበር ሙታንን በቦታ ላይ አስነስተው ብዙ ገቢረ ተአምር አድርገው በተጋሩ የኖሩባ ቦታ ናት ማኪዳ ንብረት እመቤታችንም ተገልጻላቸው የብርሃን መስቀል ሰጥታችኋለች በዚህ ቦታ ላይ ጻድቁ ከብዙ ተጋርሎ በኋላ እንግዲህ በዚህ በራ ማኪዳ ንብረት ብዙ ተጋርሎ አድርገዋል በመላ ኢትዮጵያም ዞረ ወንጌልን ሰብከዋል ካረፉ በኋላ ወደ ማይጨው ወደሚገኘው ትልቁ ገዳማቸው ማጽማቸው ሄዶ በዛ በማይጨው ላይ ባለው ገዳማቸው የተቀበረው መካነ መቃብራቸው አንድ ትልቅ አለት ስር ነው ያለው ከአለቱ ስር ደግሞ ጸበል ይፈልቃል ያ የፈለቀው ጸበል ደግሞ ለአይን በጣም ፈዋሽ ነው በሁለት በልጅነቱ አንቢ ያላት ተጻል ልጅ በሱንትን ጸበል እንደዳነች ኔ ራሴ ምስክር ነው የሚለው በተቻላችሁ መጠን እንግዲህ ሀገር ሰላም ይሁንና ነበጉባ ጠበሉ እንትናቸው መቃብራቸው ያለው አለት ውስጥ ነው ትልቅ ታረንት ገደላማ አለት ነው እዛ አለት ውስጥ ነው መቃብራቸው እና ከዛ ውስጥ ነው ጸበሉ የሚንጠባጠበው የሚፈሰው ወደታች እና ለአይን በጣም መድሀኒት ነው በጣም እና በዚህ በዚህ ዘመን አሁን ትልቁ አሁን ወደፊት ተግዳሮታችን ልጆች ምን ወልደን ስናሳድግ ልጆቻችን በዚህ በቴክኖሎጂው በምኑ በጣም ይወሰዳሉ በስልክ አሁን ደ ስልክ ያለ የማይዝ ልጅ ማግኘት አስቸጋሪ ነው አይደል በዚህ ዘመን እና አይናቸው ይጎዳል ብዙ ልጆች አይታቸው ከሆነ በልጅነታቸው ገና አይናቸው ይደክማል እና ይሄ በጣም አሳሳቢ ነው በተነገራችሁ ላይ ይሄ ቴክኖሎጂ እንኳን ለነሱ ለእኛ በጣም አሳሳቢ ነገር ነው ምን ያህል ጊዜ እንደሚወስድብን ጊዜ መውሰዱ ብቻ ለም ጤናችን እንዴት እንደሚያውቀው አይናችን እንዴት እንደሚታም በጣም የሚያሳዝነው ነገር እኛ ብቻ አደለንም ገዳማ ያንም ጭምር አሁን የዚህ ሰላባ እየሆኑ ነው መነኮሳት ዘመናዊ ስልክ እያያዙ ፌስቡክ ላይ ተጥደው የሚውሉ ምንዳኔ አሁን በየገዳውም እያካተሚ ነው ና እና በእውነት እንዲው ልቦና ይስጠል ለእነሱ ስልክ ጭራሽ አሁን ለሌሎቹ ትልልቆቹ መናኒያ የላቸው ሊኖራቸውም አይችልም መርፌ የግል ንብረት የላቸው ለምሳሌ ማህበረ ስላሴ የሚኖሩ መናንያን እንኳ ሞባይል ስልክ ቀርቶ ግን ሁን ባያለፈው ብዙ ቦታ እንዳየሁት ከሆነ ዲበቅ ቁጭሎ ገዳም በተለይ ዚ ለከተማ ቅርብ የሆኑ ገዳማት ላይ ያሉ መናንያን ከተማ ላይ ያሉ ምእመናን የሌላቸው ስልክ እነሱ ጋር ሚንጃ ለምናኝ በዚህ ደረጃ ከባር እና ዋና ዋና ዋናዎች ትልልቆች የምነና ቦታ የሆኑትን እነ ዋልድባ እነ ማህበረ ስላሴ ነው እንጂ ማየት የዚህ ከተማ ላይ ያለው መናኝ የምናይ ከሆነ ከባር እና ይሄ ለአይን ራሱ ነት በሽታ ነው እየሸመት ነው ያለ ነው አይናቸው ይታመማል ልጆቻችን ስልክ ላይ ተጥደው የሚያመጣብን ኢፌክት ብዙ ነው በእውነት ብዙ ልጆች አይናቸውን እየታመሙ አይናቸው እየተንሸረረ ምናምን የምናያቸው በየ ሆስፒታሉ መነጽር በህጻነታቸው ያደርጉ ምናምን ከዚህ ከዚህ አንጻር ነው እና በጣም ጥንቃቄ እናደርግና ግለ ወደፊቱ ለመፍትሄ የአይን ጸበል ለአይን ብቻ አቀልቅል ያ የተሰጣቸው ጸበሎች አሉ ለምሳሌ አሁን ታሪካቸውን ያወሳውላቸው የአባ ጉባ ጸበል ለአይን መድኒት እና በልጅነቱ አይኗ አንቢላት የነበረች ልጅ እስከ ቅርብ ጊዜ ድረስ በደንብ እናቷ እየደጎለች ታወራይ ነበር መታ ዚ ኢትዮጵያ ልጅ አይኗ አንቢላት ብላ ኛን ጸበል ሰጥቻት ልጇ ድን አላታለች ገዳሙ ላይ ሄዳ የሁለተዋን አድርጋ ነው የመጣችሁ በወቅቱ ቆይቷል እንግዲህ አንድ ስድስት ሰባት አመት ይሆነዋል እና እንግዲህ ሀገር ሰላም ስትሆን እንዲህ አይነቱን ነገሮች በሙሉ ስንት ነገር እናገኛለን መሰላችሁ ሃይማኖታችንን ነው እያጠን ያለለው በነገራችሁ ላይ በጦርነት ምክንያት ማለት ነው እና ይሄ አባጉባታች ጸበሉ ሲንጠባጠብ አይናችሁን እንደዚህ ከታች ሆናችሁ ከተራራው ሰው ሲንጠባጠብ ከቻላችሁ በቃም እንደዚህ ነው የሚወርደው ና ክረምትም አይጨምርም በጋም አይቀንስም መጠኑ ስለዚህ አይናችሁን ጆሯችሁን አስመጥታችሁ ምናምን በቃ በጣም ጤነኛ ነው የምትሆኑት እኔም ባየወት በመሰብ እንግዲህ ለሌላም ሰው ጸበሉን ሰጥቸው በዛ መሰር እድነውበታል ና እንግዲህ ሀገር ሰላም ስቶ እንደ አይነቶቹ ገዳማት ብዙ ናቸው እያንዳንዱ ቃል ኪዳን ያለው ስለዚህ እንደ አይነት ገዳሞቻችንን ለመሳለም እግዚአብሔር ያውቃል እና ለአይን ያ ከመቃብራቸው ውስጥ ፈልጎ የሚወርደው ጸበል በጣም ፈዋሽ ነው ለአይን በተለይ ና ልጆቻችንን ነው እንደ ሀገር ሰላም ሲሆን ወይም ዛ አካባቢ የምታቁ ሰው ካላችሁ ጸበሉ ና አስመጡ ያባጉባን ጸበል እና ልጆቻችሁን አይናቸው ላይ እንደዚህ ምንትም ቢሉ ይጠብቃቸዋል ቢያንስ አሁን እነዚህ ይ ዘመኑ ከሚያመጣው ነገር እንዳይጎዱ ይረዳቸዋል እንደዛ እያደረግ ካልሆነ አለም ልጆቻችንን ትነጥቀናለች በእውነት በጣም ከባድ ነው ይሄ ን ያለንበት ጊዜ በተለይ ነው ለማንኛውም ያባ አምላክ አባ ጉባ ሀገራችንን ሰላም ያልግልንና መካነ መቃብራቸውን ተሰልመን ሰበላቸውንም ለማግኘት ያብቃን በእውነት ዛሬ በአለ ረፍታቸው ነው በረከታቸው ይደርብን በጸሎታቸው ይማረን ነሽ ወደ አባ አፍጼ ደግሞ ና ሌላኛው አመታዊ በዓላቸው ታስበ የሚውሉት ታላቁ ጻዲቅ አባታችን አባ ሀፍጼ ናቸው እኚህ እንኳን በቀደም እንዳልኳቸው ከተሳት ቅዱሳን ውስጥ አንዱ ሆነው ግን ከስውራን ውስጥ አንዱ ናቸው የተወለዱት እስያ ነው የአባታቸው ስም ሊዲስ እናታቸው አቅሌሲያ ይባላሉ ሁለቱ ደጋግ ጻድቃን በእግዚአብሔርን የሚፈሩ ናቸው አቡነ ሀፍፄም ከጌታችን ልደት በኋላ በሁለት መቶ አርባ አምስት አመተ ምህረት መጋቢት 29 ቀን የተጸነሱት የጽንሰታቸው ጊዜ ሲፈጸም የአለም ብርሃን የሆኑ ንዑድ ክቡር አባታችን አቡነ ሀብሴ ተሀሳስ 28 ቀን ተወልደዋል በተወለዱ ለት ከጸሀይና ከጨረቃ ከከዋክብትን ብርሃን እጅ ሰባት እጅ ይልቅ የሚያበራ ታላቅ ብርሃን እንደዚሁ ከሰማይ ወርዶ ታይተዋል በሳቸው ለት ጊዜ ቀንና ለሊትም አይለይ መለየት አልተቻለም ነበር በወቅቱ ይላልገርላቸው እንግዲህ ሰባት ቀንም ያህል ምድር አብርታ ታየታለች በሳቸው ልደት ምክንያት ማለት ነው ተዚህ በዚህችም ቀን ተራሮች ና ኮረብቶች የዱር እንጨቶችም ሁሉ ጻድቁ ስለ መወለዳቸው ስለ ክብራቸው ደስ ብሏቸዋል እንኳን የሰው ልጅ ቅርና ነው የሚለው ገር ገርላቸው በተወለዱ ጊዜ እሳቸውም ሀሌሉያ ለአብ ሀሌሉያ ለወልድ ሀሌሉያ ለመንፈስ ቅዱስ ብለው ፈጣሪያቸውን አመስግነዋል ዳግመኛም አብ ያው ቅዳሴ ላይ ያለሁን የምንለውን ኛ አህዱ አብ ቅዱስ አሀዱ ወልድ ቅዱስ አህዱ እቱ መንፈስ ቅዱስ ብለው አምላካቸውን አመስግነዋል እኚህንም ድንቅ መስጋና ቃላት የተናገሯቸው የተናገሩት አድቁ ከእናታቸው ማህፀን እግዚአብሔር እንዴት እንደመረጣቸው በዚሁ አጋጣሚ እያየን እንድንሄድ ያስፈልጋል መቼስ ማንኛውም ሰው በተወለደ እለት እንዲህ ብሎ ሊያመሰግን አይችልም እንደ ነብይ ርሚያስ ከእናተ ማህፀን ጀምሮ ቀድሽ ያለው ባርኪ ያለው መርጫ አለው ብሎ እግዚአብሔር ያልመረጣቸው ካልሆነ በቀር ስለዚህ እንደዚህ ሚስጥር ስላሴ መጀመሪያ የሚገለጽላቸው ወደኛም ሀገር ስመጣ እና አቡነ ተክላ ሃይማኖት ና ሌሎችም ትልልቅ ቅዱሳን ተመሳሳይ ታሪክ አላቸው በተወለዱ ለት በሶስተኛ ቀን በመጀመሪያ ቀን በሰባተኛ ቀን ስላሴን ወደ ማመስገን ነው የሚሄዱ ስለዚህ ይሄ አንዱ መገለጫ ነው ማለት ነው እግዚአብሔር ከእናታቸው ማፀን መርጦ እንዳወጣቸው ስለዚህ ይሄ ኩ የሃይማኖታችን ትልቁ መሰረቱ ነው እነዚህ አሁን በተወለዱ በመጀመሪያ ቀን በሶስተኛ ቀን የሚናገሩት ነብይው ቅዱስ ዳይት እንዳለው ከሚጠቡ ህጻናት አፍ ለራስ አዘጋጀህ ሲል እንደውም ከሚጠቡ ብሎ ነው ያለው ስለዚህ እነሱ እንደውም ገላቸው ከዛ ማልፎ ገና ከእናታቸው ማፀን ጀምሮ ራሱ እግዚአብሔር እንዳለው ከእናት ማፀን ሳተወጣ ቀድሻለሁ እንዳለው መርጫለሁ እንዳለው እና በእውነት እነሱን መርጦ ባርኮ የሰጠና አምላክ ይክበር ይመስገን ከዚህ በኋላ አባታችን አቡነ አፍጼን ጌታችን ኢየሱስ ክርስቶስ እየተገለጠ ክቡራት በሆኑ እጆቹ እያቀፈ ያጽናናቸው እንደ ነበር ገላቸው በእውነት በደንብ ነው የሚናገረው በአርባኛ ቀናቸውም በሊቀ ጳጳሳቱ በአባ ጢሞቴዎስ እጅ በዮርዳኖስ ውሃ ሲጠመቁ ሊቀብ አባሳቱ ሲያጠንቋቸው አሁንም አባታችን አባ ለአብ ስግደት ይገባል ለወልድ ስግደት ይገባል ለመንፈስ ቅዱስም ስግደት ይገባል ብለው ለአብ ምስጋና ይገባል ለወልድ ምስጋና ይገባል ለመንፈስ ቅዱስ ምስጋና ይገባል እያሉ በትል በአርባኛ ቀናቸው በጥምቀታቸውም ወቅት እንደዚሁ ስሉስ ቅዱስን አመስግነዋል ሊቀብ አባሳቱም ይሄንን ሲያዩ እና ሲሰሙ ስማቸውን አባ ካሏቸው በኋላ ስለ እርሳቸው እንዲህ ብለው ትንቢት ተናገሩ ሊቀ ጳጳሳቱ ይህ ህፃን ወደፊት ለኢትዮጵያውያን ወደ መንግስተ ሰማያት መርቶ የሚያደርሳቸው የጽድቅ መሪያቸው ይሆናል ለዘላለም ህይወትም የደስታ ብርሃን ይሆናል በረሃብ ዘመን ምግብ ጥጋብ በጥም ዘመንም መጠጥ በመራቆት ጊዜ ልብስ በችግርና በጭንቅ ጊዜ መጠጊያ ይሆናቸዋል ለኢትዮጵያ ሰዎች ብለው እኚህ ሊቀ ጳጳሳት አባ ጢሞቴዎስ ትንቢት ጭምር ተናግረዋል በዚህ ካጠመቋቸው በኋላ በአርባኛ ቀናቸው ከአቡነ ሀፍፄ ግርማና ታላቅነት የተነሳ እኚህ አባ ጢሞቴዎስ እየፈሩና ና እየተንቀጠቀጡ ህፃኑን አባ አንስተው በመታቀፍ ስመው በትምህርት መስቀል ባህር ከው ለእናታቸው ሰጥተዋቸዋል በጥምቀታቸው ወቅት ጭምር ጀምሮ የሆነው ይሄ ነው አባታችን አቡነ ሀፍፄ ሰባት አመት ከሞላቸው በኋላ ሊቀ የዳይት መዝሙር አስተማሯቸው መጀመሪያ መዝሙረ ዳይትን ተማሩ የቤተ ክርስቲያን መጽሀፍትን ተማሩ ብሉይን ሀዲስን አስተምረው በሰባት አመታቸው ብሉይን ሀዲስን ጭምር ጥንቅቅ አድርገው እንዲያውቁ አድርገዋቸዋል ይህ አባት አባታችንም በሚማሩበት ጊዜ መንፈስ ቅዱስ በአንደበታቸው ይናገር ነበር እና ቀድሞ የተማሯቸው ይመስሉ ነበር ሲማሩ ማለት ነው መንፈስ ቅዱስ አድሮባቸዋል ና መምህራቸው ያስተማሯቸውን ሁሉ ፈጥነው ይይዙ ነበር እንዲሁም ቀድሞ እንደተማሯቸው አድርገው መንፈስ ቅዱስ በሳቸው አንደበት ይናገር ነበር ይላል እንግዲህ በሰባት ዓመት ብሉ ና አዲስን ጠንቅቆ ማወቅ ማለት ከእግዚአብሔር ካልተሰጠ ሰው ሰውኛው ከብዳ አቡነ ሀፍ በሰባት ዓመታቸው ነው እንግዲህ መጽሐፍ ትን ጠቅላላ ተምር ያወቁት አስራ አምስት ዓመታቸው ላይ ሊቀ ጳጳሳቱ አቡነ ጢሞቴዎስ ለአቡነ ሀፍ በአስራ አምስት ዓመታቸው የድቁናና የቅስና ሹመት ይሰጧቸዋል ከዚህ በኋላ አባታችን የመነኮሳት አባት ወደሆኑት ሆኑት ወደ አባ መቃርስ ወዳሉበት ወደ አስቄጥስ ገዳም ሄደው በዛ እንዲሄዱ ያስባሉ በዚህ ጊዜ ብሬት ደመና ደመናን ጠቅሰው በእጃቸው ይጠቅሷታል ያቺ ደመናም መታ ከፊታቸው ቀረበች አባታችንም ደመና ሆይ ጉም አጽፍሽን ዘርጊልይ ብለ በቃላቸው ከተናገሩ በኋላ በስላሴ ስም አዘዟት ደመናዋም ጉማ ጽፋን ዘረጋችላቸው ና በደመና ላይ ተጭነው የአባ እንጦንስ ልጅ አባ መቃርስ ካሉበት ከገዳማ አስቄጥ ስ ታደርሳችኋለች ያች ደመና አባ መቃርስም ንኡድ ክቡር የሆኑ አቡነ ሀፍጤን ባያዩቸው ጊዜ ያደረባቸውን የእግዚአብሔር ጸጋ አይተው እጅግ ደስ አላቸው ይላል አባ መቃርስ ራሳቸውንም ከሳሟቸው በኋላ እርስ በርሳቸው በፍቅር በመንፈሳዊ ሰላምታ ሰላም ይባባላሉ አባ መቃርስም አባ ሀፍሴን ከወዴት ሀገር ነ መጣህ መንፈሳዊ ጨዋታቸውን ይጀምራሉ ወደ እኔ ስ ጉዳይ ምንድን ነው ይሏቸዋል አባ ሀፍሴም ቅዱስ አባቴ ወደ አንተ የመጣሁት አንተ በበረከት የተሞላህ ነህና ልመነኩስ እንደ አንተም ደግሞ መነኩስ የሆኜ በተጋር ሎኖር ዘንድ ነው ወደዚህ የመጣሁት ብለ ይሏቸዋል አባ መቃርስም ትሁት ልጅ ሆይ የምንኩስናን ቀንበረ ዘንድ ትችላለህን ይሏቸዋል አባ በዚህ ጊዜ የከበር አባቴ ሆይ ይህንን የሚያልፍ አለም የሚጠፋውን መንግስት ተውኩኝ አዎ እግዚአብሔር ቢያስችለኝ የምንኩስናን ቀንበር ሸከም ዘንድ ይቻለኛል ነገር ግን አባቴ ሆይ ስለ እኔ ወደ አምላክህ ወደ እግዚአብሔር እየማለድክ ጸልልይ ባንተ ጸሎት እግዚአብሔር ያስችለኛል ብለው ይሏቸዋል አባ መቃርስም ከልጃቸው ከአባ ሀፍፄ ንግግር ይህንን ንግግር በሰሙ ጊዜ ስለ ምግባራቸው አማር ስለ ቃላቸው ሞገስ ስለ ቀናቻ ሃይማኖታቸውም አብዝተው የወዷቸውና የምንኩስና ልብስን ያለብሷቸዋል አመመኮሷቸው ማለት ነው በዚህ ጊዜ በትዕግስታቸውና ስለ ጌታችን ኢየሱስ ክርስቶስም በመጋደሉ ጠላትን ያሸነፈ የአባቴን የእንጦን ስን አስኬማ የባረከ እግዚአብሔር ይባርክ ብያሉ በመቃርስ ባርከዋቸዋል አቡነ ሀፍፄ በዚያው ባስኬት ገዳም ሰባት አመት እየጸለዩ በተጋርሎ አብረው ከአባ መቃርስ ጋራ በገዳሙ ባስኬት እስገዳም ለሰባት አመት ያህል ይኖራሉ እንግዲህ በገዳም አስኬጥ ሳሉ በብዙ ተጋድሎ ሲኖሩ ቅዱስ ገብርኤል ይገለጥላቸውና ከእግዚአብሔር ዘንድ ተልኮ መጥቶ አቡነ ሀፍጼን ከዚህ ስፍራ ተነስተ ወደ ኢትዮጵያ ሂድ ይቺ ሀገር ለአንተ የተሰጠች ናት በጸሎትም የኢትዮጵያ ሰዎች ይድናሉ ብሎ ቅዱስ ገብርኤል ይነግራቸዋል ይህን ነግሯቸው ወደ ሰማይ ያደርጋል አባታችንም በተቀደሰች ዋሻ ውስጥ ውሳሉ በጾም በጸሎት በስግደት በተጋድሎ ካገለገሉበት ገዳማቸው ከአስጌጥስ ገዳም ወጥተው ወደ አባታቸው ወደ አቡነ መቃርስ ዘንድ ሄደው አባቴ ሆይ እኔ አሁን ወደ ኢትዮጵያ የመሄድበት ሰአት ደርሷል እግዚአብሔር ይሄ እናዞኛል ከዚህ ከመሄዴ ከዚህ መሄዴ በዚያችም ሀገር መኖሬ የእግዚአብሔር ፈቃድ ነው እንጂ የኔ ፈቃድ አይደለም አባቴ ወይ ስለዚህ በከበረች በእግዚአብሔር ዘንድ ተቀባይነት ባላት ጸሎት አስበኝ የጻዲቅ ሰው ጸሎት ግዳጅ ትፈጽማለች ና ብለው በመቀርስ ይናገሯቸዋል በዚህም ጊዜ ሁለቱ ቅዱሳን ስለ መለያየታቸው አዝነው እርስ በርሳቸው ተላቀሱ ይላል ከዚህ በኋላ በአፍጼ ደመናን በእጃቸው ጠቅሰው አሁንም ደመናም ወደ እርሳቸው መጣች አባታችንም ዳግመኛ ደመና ሆይ የጉምሽን አጽፍ ዘርጊ ብለው አዘው በ ደመና ላይ ተጭነው ታቦታትንና የቤተ ክርስቲያን መገልገያዎቹን ሁሉ በእጃቸው እንደያዙ እቶቻቸው ጋራ በላይዋ ላይ ተቀምጠው በእግዚአብሔር ፈቃድና ትእዛዝ የአብያተ ክርስቲያናት ሁሉ እናት ወደ ወደ አክሱም ከተማ ይመጣሉ አባታችንም አክሱም ጽዮን ቤተ ክርስቲያን ገብተው ተሳልመው በዚያው መኖር ይጀምራሉ ከዚህ በኋላ በአክሱም ከተማ በቤተ ቀጢን ከምትባለው ቦታ ከሌሎቹ ከስምንቱ ቅዱሳን ወንድሞቻቸው ጋር በፍቅር አንድነት አብረው ይኖራሉ ቀደም ብዬ እንዳልኳቸው እንግዲህ በቤተ ቀጤን ውስጥ አብረው ከኖሩ በኋላ እርስ በርሳችን እየተያየን አብረን ብንኖር ተላ ደስታ ይሆንብናል ና ተለያይተን በየገዳም ወስነን እንቀመጥ በየዋሻው ሄደን ብለው ተማክረው ወደ የራሳቸው ወደ ተለያዩ ቦታዎች ሄደው በአት አጽንተው ተጋርለው ሲኖሩ አባታችን አቡነ አፍሴ ሜርሳቸው ጣ የሆነችው ወደ የሃ ገነተ ጽባህ ደብረሃመልም አልገዳም ትሰኛለች ወደዚች በአት መጥተው በዛ በአታቸውን ወስነው በጽኑታ ጋር ሲኖሩ የአካባቢውም ህዝብ የከበራቸው ወንጌልን በማስተማር በመምከር ህሙማንንም በመፈወስ በታላቅ ተጋርሎ ይኖራሉ አባታችን አቡነ ሀፍ እንግዲህ በዚህ ገዳም በታላቅ ተጋድሎ ከኖሩ በኋላ ለአካባቢው ሰው ወንጌል ሰብከው ድወያኖቻቸውን ፈጉ ሰው ሙታኖቻቸውን አስነስተው በቃላቸው ትምህርት ደግሞ ነፍሳቸውን እየመገቡ የአካባቢውን ህዝብ በደንብ ካገለገሉ በኋላ እንግዲህ በሚሰወሩበት ጊዜ ሲደርስ በሞት ፋንታ እንደነ ሄኖክ ና ኤልያስ ግንቦት 29ጠኝ ቀን የሚሰወሩበት ጊዜ ሲደርስ የክብር ባለቤት ጌታችን ኢየሱስ ክርስቶስ ቅዱሳን መላእክቱን አስከትሎ መጥቶ ክብርትን መቤታችንም አስከትሎ መጥቶ ከእነርሱ ጋራ መቤታችን በቀኝ ተቀምጣ ነቢያት ሐዋርያት ጻድቃን ሰማዕታት በየወገናቸው አብረው መጥተው ነቢዩ ቅዱስ ዳይትም በበገናው ጻድቅስ እንደ ዘንባባ ያፈራል እንደ ሊባኖስ ዝግባም ይበዛል እነርሱም በእግዚአብሔር ቤት ውስጥ የተተከሉ ናቸው እያለ ከመዝሙረ ዳይቱ እያውጣጣ በበገናው እየዘመረ ከከበሩ ነገስታት ጋር አብሮ ይመጣል እሳቸው በተሰወሩበት እለት ማለት ነው በዚህም ጊዜ ጌታችን ኢየሱስ ክርስቶስ የዓለም ብርሃን የሆኑ ተአምራትን የሚያደርጉ አባ አፍጼን የታመንክ ወዳጀ ሆይ የምትሻውን የምታደርግ የእኔ የምሻውን የምታደርግልኝ ፈቃዴንም የምትፈጽምልኝ ወዳጅ አፍጼ ሆይ ሰላም ለአንተ ይሁን ይላቸዋል ከአንተ ጋር በሰማይና በምድር የሚጸና ቃል ኪዳን ላቆም ከመከራና ከዚህ አለም ድካምም ከሰይጣን ፈተናና ወጥመድም ላሳርፍህ ከዚህ አለም ውጣውረድ ላድንህ መጣሁ ይላቸዋል አባታችንም ከጌታችን መለኮታዊ ግርማ የተነሳ ደንግጠው ፈርተው በምድር ላይ ይወድቃሉ እንደ በድንም በሆኑ ሰዓት ጌታችን አንስቶ በክቡራት እጆቹ ይዳሰሳቸው ና የታመንኩ ወዳጅ ያ ትፍራ ከእኔም የተነሳ ትደንግጥ የወደድከውን በልብህም የምትሻውን ሁሉ ለምነኝ እሱ ልፈጽምን ልመጥቻ ሌላቸዋል አባታችንም በዚህ ጊዜ የሚታየውና የማይታየውን ፍጥረት ሁሉ ፈጥረህ ፈጥረህም የምትገዛ አምላኪው ሆይ የመታሰቢያን የሚያደርጉትን በእኔም ጸሎት ተማምነው ስሜን የሚጠሩትን ሀጣንን ሁሉ ማረልኝ ስለ ወደድከው ስለ ወዳጅ ስለ አብርሃም ስለ ወዳጅ ስለ ቅዱስ ይስሐቅ ስለ ወዳጄ ስለ እስራኤልም እናንተን ስለ ወለደች ስለ ድንግል ማርያም ስለ አጠመቀ ስለ ዮሐንስ ስለ ሁሉም ቅዱሳንህ ሁሉ የፈጠርከውን ህዝብህን አቤቱ ወይ ይቅርበል ብለው ጌታችንን ይማጸኑታል ጌታችንም ለአቡነ ሀፍጽ እንዲህ ይላቸዋል የታመንኩ ወዳጄ ወይሽ እንደ ልመናህ ይሁን መታሰቢያህን ያደረገውን ስምህን ጠርቶ የጸለየውን በስምህ በተሰራ ቤተ ክርስቲያን ውስጥ የተማጸነውን እኔ እስከ አርባ አምስት ትውልድ ድረስ ምርልሃለሁ ሰባቱ የሰማይ አደጆችንም ከፍትለታለሁ የእሳት ባህርን አሻግሬ ረፍት ወዳለበት ገነት አገበዋለሁ ያለ ምርምር ያለ ክርክር ወደ ሰማያት መንግስት ይግባ የሚቃወመው የለም የሚከራከረው አይኖርም እኔ ከፀሐይና ከጨረቃ ከከዋክብት ብርሃን ይልቅ ሰባት እጅ የምታበራ የብርሃን ማደሪያን እሰጠዋለሁ የውስጥ አሰራራ ከሰማይ አባቴ ና ከመንፈስ ቅዱስ በቀር የሚያውቅ የለም በሰማያውያን በብርሃናውያን መላእክት ፊት ደስ አሰኘዋለሁ ብሎ ቃል ኪዳን ይሰጣቸዋል ጌታችንም አባታችን አቡነ ሀፍጤም ይህን ቃል ኪዳን ከተቀበሉ በኋላ ጌታ ሆይ መታሰቢያን የሚያደርገውን በአሌን የሚያከብረውን ወዳጅህን ልጆች ባይኖሩት ምን ታደርግለታለህ ብለው ሲጠይቁት ምንስ ትሰጠዋለ ሲሉት ጌታችንም መልሶ መታሰቢያን የሚያደርገውን በአልህንም የሚያከብረውን ወዳጅህን ልጆች ከሌሉት እኔ ዋጋውን አምስት ትውልድ ዋጋ አድርጌ ይሰጠዋለሁ ከዚህም የሚበልጥና የሚሻል ደስታ የምሰራችን እነግርሃለሁ የሞት መልክ አያስደነግጥህም የሞት ጥላም አያገኝህም አንተ ከሚያስፈራ ከሚያስደነግጥ የሞት መልአክ ፊት ትሰወራለህ እንጂ እኔ ከወዳጆቼ ከነቢያት ከሄኖ ከኤልያስ ከእዝራም ጋር አኖርሃለሁ እንጂ ሞትን አትቀምስም ይህችን የተቀደሰች ገዳምህን መቃብሬ እንዳለባት እንደ ኢየሩሳሌም የመንግስቱ ዙፋን ወደ ተዘረጋበት እንደ ጽራሪያም የከበረች ና ከፍ ከፍ ያለች አደርጋት ብሎ ለገዳማቸውም ቃል ኪዳን ይሰጣቸዋል ንድ ክቡር አባታችን አቡነ ሀፍጼም ይህንን ሰምተው ፈጽመው እጅግ ደስ ስለሰኝተው ይህንን ታላቅና ክቡር ገናና ልዕልና ስለሰጣቸው ፈጣሪያቸውን ፈጽመ ያመሰግናሉ ከዚህ በኋላ ደቀ መዛሙርቶቻቸውን ማህበሩን በሙሉ ጠርተው ልጆቻቸውን የተመረጣችሁ ወዳጆች ሆይ ከዛሬ ጀምሮ እንደ ቀድሞ በዚህ አለም በስጋ አታዩኝም ብለው መክረው የሚሆነውንም ነገር ነግሯቸው ተግሳጣቸውን ምክራቸውን መጽናኛ ቃላቸውን ከነገሯቸውና ከመከሯቸው ካጽናኗቸው በኋላ ከመላእከ ሞት ፊት ተሰውረው ግንቦታ ያ ቀን ተሰውረዋልኝ ታላቅ ጻዲቅ አቡነ አፍፄ ጌታችንም ከማደሪያቸው አጠገብ አንስቶ ወሰዳቸው ወደ ላይ ማወጣቸው ወደ ብሔረ ህዋን አድርሶ ከቅዱሳኑ ከና ሄኖክ ኤልያስ እዝራ ጋር አንድ ላይ ጨመራቸው ይላል ገርላቸው እንግዲህ እነ ሄኖክ ና እዝራም በሙሉ እነዚያ ከሳቸው በፊት ተሰውረው በብሔረ ዋን የነበሩ ቅዱሳን በሙሉ አባታችን አባ ሀፍጽን ጌታችን ወደዛ በመልአኩ አጅቦ ሲያወጣቸው እኚህ ነ ሄኖክ ና ኤልያስ ጭምር በእልልታ ተቀበሏቸው ይላል አባታችንን የተሰውሩበት ለዛሬ ግንቦት ሀያ ዘጠኝ ነው ይደርብን የተፈረከታቸው የደርብን በጸሎታቸው ይማረን በእውነት ሀገራችንን ሰላም ያርግልን ና እንደ እነዚህ አይነቶቹን አባቶች ገዳማቸውን ተሳልመን በረከተ ስጋ በረከተ ነፍስ የምናገኝበት ያደርግልን ወደ ግንቦት ሰላሳው ሊሂድና ንናታችን ቅድስት ዜና ማርያምን ልደቷ ነው ይችናት ቅዱስ ላሊበላ ፍልፍል ዋሻ ቤተ መቅደሷን ያነጸላት ምን ያህል ታላቅ ጻዲቅ እንደሆነች በዚች ማወቅ ይቻላል ላሊበላ ነው ቤተ ነው ዋሻ ቤተ መቅደስ ነው ያነጸላት እሺ አባቷ ገብረ ክርስቶስ እናቷ መተ ማርያም ይሰኛሉ በአስራ አንደኛው መቶ ክፍለ ዘመን በቅዱስ ላሊበላ ዘመነ መንግስት በጎጃ ምድር ግንቦት አላሳቀን የተወለደችው ወላጆቿም በምግባር በሃይማኖት ኮትኩተውን ያሳደጓት ለአቅመ ሄዋን በደረሰች ጊዜ በነጽና በድንግልና በምድር እንፍራንዝ ጣራ ገዳም አካባቢ በሚገኘው በአቡነ ዋሻ አንድሪያስ ዋሻ አንድሪያስ ገዳም ገብታ በዛ በታላቅ ተጋሎ ይኖረች ታላቅ እናት ናት ሀያ አምስት አመት ነው በጾም በጸሎት ተወስና ምንም አይነት የላመ የጣፈጠ ምግብ ለ ለሀያ አምስት አመት ነው በዛ በዋሻ አንድሪያስ ገዳም ውስጥ የኖረችው ይሄ ዋሻ አንድሪያስ የሚባለው ገዳም ምናልባት ያው ብዙዎቻችሁ ታቁታላችሁ ዋሻ ቡና ማኖ ገዳም አለ ከሱ አካባቢ ነው ጣራ ገዳም አካባቢ ነው የሚገኘው እጅግ በሚያስደንቅ ሁኔታ ውስጡ ባህር ነው ወደ ውስጥ ፍልፍል ዋሻ ቤተ መቅደስ ነው ውስጥ ወደ ውስጥ ስትገቡ ፍልፍል የት እንደሚወስድ የማይታወቅ መንገድ አለው ባህር አለው ከባህሩን አልፎ መንገዱን መሄድ የሚችሉ አባቶች ሶስት ቀን ተጉዞ መብራት አልቆባቸው ተመልሰዋል ተብሏል ገዳሙ ላይ ና እጅግ ድንቅ ነው በእውነት ስለዚህ እነዚህ የሶስት ገዳማት እዛ ያሉት የእናታችን የዜና ማርያም ገዳም ላይ ተራራው ላይ ይገኛል ለብቻ ርቁ ከዚ በተጋርሎ ሀያ አምስት አመት በተጋርሎ ይኖረችበት ይሄ ዋሻ እንድሪያስ የሚባለው ገዳም ነው ወይን ዋሻ የአቡነ ተክላ ሃይማኖትም እዛው ይገኛል እሱ ደግሞ ተመሳሳይ ነው ወይን ዋሻም እንደዚሁ ፍልፍል ዋሻ ነው ከቤተ መቅደሱ ጀርባ እንደ ወይን የሚመስል ጸበል አለው እሱን አልፎ ለሄደ ሰው እንደዚሁ እሱም መንገዱ ማይታወቅ የት እንደሚያደርስ እስከ ኢየሩሳሌም ይላሉ አባቶች ኢየሩሳሌም ድረስ የሚያደርስ ነው ይላሉ ያ ገዳም በቦታው ላይ እነዚህ ሶስቱ ቅዱሳን ግን የሶስቱን ገዳማት የሚያገናኝ መንገድ አለው የራሱ ወይን ዋሻ ዋሻ እንድሪያስ ና ደሪጣ የምትባለው ቦታ ላይ የእናታችን ዜና ማርያም ገዳም ሶስቱም ገዳማት ዋሻው ያገናኛቸዋል እንደገና ደግሞ ከሶስቱም በኋላ ደግሞ የት እንደሚደርስ እንግዲህ ሶስት ቀን ሙሉ አባቶች ተጉዘው መብራት አልቆባቸው ተመልሰዋል ማለት የሶስት ቀን የእግር መንገድ ከባር ነው የት እንደሚያደርስም አይታወቅም ኢየሩሳሌም ድረስ ብለው የሚሉ አባቶችም አሉ እና ይችናታችን በዚህ በዋሻ እንድሪያስ ገዳም ውስጥ በተጋርሎ ሀያ አምስት አመት በጽም በታላቅ ተጋርሎ ስትኖር ምንም አይነት የላመ የጣፈጠ ቃም ሳታቅም በዚህ ሀ ሀያ አመት ውስጥ የላም የጣፈጠ ስልሳ ጥቀምስ በቅል ውስጥ የሚገኘውን መራራ ፍሬ ቅል ታቃላችሁ አለ በተለይ በገጠሪ ሀገራችን ክፍል የኖርን ሰዎች እናቀዋለን ይቅል ፍሬ ይመራል ፍሬው በጣም መራራ ነው እሱን ነው እየተመገበች የኖረችው ለሀ አምስት አመት ያህል በዚህ በዋሻ ገዳም ስትኖር እሱን ይህን የቅሉን ፍሬ ከኮሶ ጋር እንደ ላይ ቀላቅላ በአንድነት አዋህዳ በመዘፍዘፍ ከሶስት ቀን በኋላ ነበር የምትመገበው የነበረው እሱ ደግሞ ስትዘፈዘፈ ምሬቱ እየጨመረ ሄድ ነበር እና እስከ ህይወቷ ፍጻሜ ድረስ የኖረች ይህን እየተመገበች ነው ከኮሶ ጋር የተዋህዳውን ይህንን መራራ ምግቧን ጌታችን አምላካች መድኃኒታችን ኢየሱስ ክርስቶስ በቀራኒ አደባባይ ላይ የተቀመሰውን መራራ ሀሞትን ለማሰብ ብላ መላ ህይወቷን እንዲህ እያረገች ያንን መራራ ምግብ እየተመገበች የኖረች ታላቅ እናታችን ናት ከዚህ የተነሳ ሸክላ ማርያም ተብላ ትጠራ የነበረችው ቦታ ስያሜዋ ተቀይሮ ደሪጣ ዜና ማርያም ተብሎ እስካሁን ድረስ በስሟ እየተጠራ ይገኛል ደሪጣ ማለት ይሄ ኮሶ ፍሬና ይሄኛው የቅል የቅል ፍሬና ኮሶ ተቀላቅሎ በአንድነት ደርጣ ይባላል ደርጣ አዋህዳ እንደማለት ነው እሱን ስትመገብ ስለነበር ደርጣ የተባለው ቦታ ዛሬ ገዳማ የሚገኝበት አካባቢ ደሪጣ ዜና ማርያሟ ተብሎ ነው የሚጠራው ገዳሟ ከአቡነ እንድሪያሱ አሻ በመቀጠል ከአዲስ አበባ እንግዲህ አዲስ ዘመን በስተቀኝ በኩል ተገንጥሎ አስራ አምስት ኪሎ ሜትር ያህል ፒስታውን እንደተጓዙ በስሟ የተሰራው ይሄ ደሪጣ ጻድቋ ቅድስት ዜና ማርያም ገዳም ይገኛል ከአዲስ ዘመን እንግዲ ከአዲስ አበባ አዲስ ዘመን ከአዲስ ዘመን አስራ አምስት ኪሎ ሜትር የፒስታ መንገድ አለው እዛው ገዳማ ድረስ እንግዲህ ቀሪ ህይወቷን ምንም አይነት ዋሻ ባልነበረበት በዚያ በከፍተኛ ተራራ ላይ እጅግ አስቸጋሪውን ቅዝቃዜ ተቋቁማ የአየር ንብረቱ በጣም ብርዳማ ነው ጸሐዩን ቁሩን ብርዱን ረሀቡን ጥሙን ሁሉ ታግሳ በዚያ ቦታ ላይ እንዲሁ በራቁቷን ሆና ያንን መራራ ምግብ እየተመገበች በዛ ቦታ ላይ በጣም በተጋርሎ ይኖረች ታላቅ እናታችን በእውነት በዚሁ በተቀደሰ ስፍራ ነሀሴ ሰላሳ ቀን ነው ያረፈችው ዛሬ ግንቦት 30 የተወለደችበት ልደቷ ነው ግንቦት ሀያ ላይ ደግሞ መታሰቢያ በአሏ ነው ይደረጋል በዚህ በዋሻ ላይ ምናልባት ምን ያደረገችበት ነው እንጃ እንግዲህ ወደፊት እግዚአብሔር ከገለጠልን እናገኘ ይሆናል በዋሻ ላይ በአሏ ታስቦ ይውላል ግንቦት ሀያ ለትም በረፍቷ ወቅት ጌታችን ኢየሱስ ክርስቶስ መቤታችንን ድንግልናቱን እና አላፍ መላእክቱን ሁሉ አስከትሎ መጥቶ ከዋርያት ከጻድቃን ከደናግል መነኮሳት ጋር በመሆን ከሰማይ ወርዶ ታላቅ ቃል ኪዳን ገብቶላት በክብር እንድታርፍ እንዳደረጋት ነው ታሪኳ የሚያወሰው በዚህ በተቀደሰ ስፍራ ላይ ወይም በአሁኑ ሰዓት መካነ መቃብሯ በሚገኝበት ዋሻ ቤተ መቅደስ አካባቢ በተጋርሏ ጊዜ ራቁቷን በሆነች ሰዓት መላገሏዋን የሸፈናት የሸፈን ጸጉር በየዛፎቹ ላይ አሁንም ድረስ የጸጉሩ አምሳል በገዳማ ውስጥ ባሉ ዛፎች ላይ ይገኛል ይህም የጸጉር አምሳያ ከገዳሙን በመውሰድ ብዙ ሰዎች በቤታቸው ላይ ይታጠኑታል ከአስም ሁሉ ጭምር ድነውበታል ያንን በማድረግ ከተለያየ በሽታ እንዲሁ በተለይም ደግሞ ከአስም በሽታ የዳኑበት በዘመኑ ምስክርነት እየሰጡ በቦታው ላይ አይተናልኛም ና እጅግ ታላላቅ ተአምራት እያደረገች ነው ጸበሏ በጣም ፈዋሽ ነው ዘው ገዳሟ ላይ ይገኛል ከሌሎች ገዳማት ለየት የሚያደርገው ይንን ገዳም ጌታችን ኢየሱስ ክርስቶስ ከሰማይ በመውረድ ራሱ የባረከው ልዩ ቦታ ነው ጌታችን እሷን ሊያከብር ቃል ሊሰጣት ሲገለጥ ቦታውን ባርኮ ቅድሶን የሰጣት ያ ቦታ ደግሞ እንግዲህ ጸበሉም እጅግ ፈዋሽ ነው እንዳልኳችሁ ገዳማ ውስጥ ያለው አጸድ በሙሉ ጭምር ብዙ ታምር ይሰራል በአሁን ሰአት ይህንንም ጠበል በቦታው ላይ ሆኖ የተጠመቀ የጠጣ ባለበት ቦታ ሆኖ የተጠመቀ አሁንም ድረስ መካን የሆኑ ሰዎች በጣም በፍጥነት ልጅ የሚያገኙበት ቦታ ነው ከተለያየ ህሙማንም እንደዚሁ እየተፈወሱበት በዘመናችን በአካባቢው በጣም የገነነ በጣም የሚታወቅ ቦታ ነው በነገራችሁ ላይ ገዳም የአካባቢው ሰው ራሱ ዜናይን ብሎ ከማለ በቃ ምንም ልታረጉታችሁ እና ሲምሉ ዜናይን ብለው ነው የሚምሉት እዛ አካባቢው ሰዎች እና እዛ ላይ ያለው በቃ የሷ ገዳም ብቻ ነው የአካባቢ የእሷ ርስት ነው ማለት ነው የአካባቢ ሰው ና የሆነ ነገር ሲሉ በቃ ምንም የማይሆን ነገር መሆኑን ለማጽናት ለመናገር ከፈለጉ ዜናዬን ብለው ከማሉ ምንም ታደረጓቸዋቸሉ በጣም የመጨረሻ ከባድ ማሀላቸው እነሱ በስሟ ዜናዬን ብለው ነው የሚምሉት ና የምታደርግላቸው ተአምር በእውነት ለታመሙት እንዴት ፈውስ እንደምትሰጣቸው ለተቸገሩ እንዴት እንደምትረዳቸው በቃ ምንትናቸው ሆስፒታላቸው ናት በጤናቸው ሆስፒታላቸው ናት በመንፈሳቸውም ሄደው የሚቀበሩት ገዳሟ ነው እና በስጋን በነፍስ ነው የዚ አካባቢ ህዝብ ርስቱ ሆነ እንትን ያለው እና በጣም ይሄ ቀላል ነገር አደለም በእውነት እጅግ ድንቅ ነው እና አሁን ደግሞ ተአምሮ እየተገለጠ እየሰፋ እየታወቀች ከአካባቢውን በባሰ ሁኔታ እየታወቀች ያለች እናታችን እናታችን ቅድስት ዜና ማርያም ቤተ መቅደሷን ፍልፍሏሻ ቤተ መቅደሷን ያነጸላት አባታችን ቅዱስ ላሊበላ ነው ጌታችን አዞት ነው ወደዚሁ ቦታ በመምጣት የእሷ ማረፊያ ቦታ የሆነ ዋሻውን አለቱን ፈልፍሎ ቤተ መቅደሷን ያነጸላት ራሱ ጌታችን አዞት ነው ስለዚህ ቤተ ቅዱስ ላሊበላ ያን ቤተ መቅደስ ካነጸላ በኋላ በዛ እሱ ባነጸላት ቤተ መቅደስ ውስጥ ነው ዛሬ መካነ መቃብሯም ጭምር የሚገኘው ከዛ በኋላ አጼ ስሀቅ በአስራ አራተኛው መቶ ዘመን ይህንን ገዳም ገዳሟን ገዳም እንዲሆን አድርገው መናንያንን ሰብስበው በገዳምነት እንዲኖር አድርገውታል ስለዚህ በሰማ የተሰየመው ጽላት ገርሏ መካነ መቃብሯ በሙሉ በዚሁ ቦታ ላይ ነው የሚገኘው እንግዲህ ቦታው ላይ አካባቢው ሰው በሙሉ ብዙ በብዙ መልኩ የሚጠቀምባት ያለች እናታችን ቀደም ብዬ እንዳልኳችሁ ይሄ እሷ ገዳም ከአቡነ እንድሪያስ የጣራ ገዳሙ ና ተክላይ ተክላይማኖት ዋሻ ተክላይማኖት ገዳም ጋራ ሶስቱ በውስጥ ለውስጥ የሚገናኝበት የራሱ መንገድ አለው እነዚህ ሶስቱም ገዳማ ተርስ በርሳቸው የተለያዩ ቦታዎች ና ርቀት ያላቸው ቢሆኑም እግዚአብሔር የመረጣቸው ቅዱሳን በዚህ መንገድ ተመላልሰው ይገናኙበታል ቦታው ላይ ነው ጻድቋ እናታችን ዜና ማርያም ከተገባላት ቃል ኪዳን ውስጥ አንዱ እግዚአብሔር አምላክ ፈቅዶ በጻድቋን ማላጅነት ካለበት ስፍራ ተነስቶ የጻድቋን ደጅ የረገጠ የሶስት ጭነት ጤፍ ያህል ነፍሳትን እንደሚምርለት ጌታችን በቃል ኪዳኑ አጽንቶላታል እንደዚሁም ከሲኦል እሳት ነፍሳትን እንደሚያወጣላት በቃል ኪዳኑ አይታመነውን ራሱ ጌታችን ሆነ በቃል ኪዳን አጽንቶላታል ተፈጥሮ ያቀማመጡ ገዳሙ እጅግ ልዩ ነው በጣም የተለየ ነው ለየት የሚያደርገው ነገር በዚህ በአንድ ነው ውስጥ በጣም አይምሮ ኔ ነካኝ ዋሻ አንድሪያስ ገዳም ውስጥ እንድን ታገኛላችሁ ይ ገንዳ ገንዳ አለ ግንድ ዛፍ አላረል ግንዱን በቁመቱ አለክ አስቆረጣ ጠርባ እንደዚህ ጉድጓድ አርገዋለች ግማሽ ጎኑን ተጠርቦ ገንዳ ይሄ ከብቶች ውሀ በታል ብዙ ጊዜ በገጠሩ ሀገራችን ክፍል አይታችሁ ከሆነ ውሃ የሚጠጡበት ገንዳ ይሰራል ግንዱን እንደዚህ አጋድሞ ይቦረቡሩታል በአንደኛው ሳይድ አንደኛው መሬት ሳይ ይቀመጣል ከላይ በኩል ያለው ክፍት እንዲሆን ይደረጋል ይቦረቦራል ያንን ግንድ እንደዚህ አርጋ አስሷ በኋላ እዛ ውስጥ ገብታ በ በሰንሰለት አስራ ሳትንቀሳቀስ በጣም ለብዙ አመት ትኖራበታለች እና እዛ ዋሻንድሪያስ ላይ እናታችን ዜና ማርያም እዚህ ውስጥ ራሷን አስረኛ አድርጋ እዛ ገንዳ ውስጥ ገብታ ይኖረችበት ይሄ ለብዙ አመት የተጋደለችበት ነው እዚህ ቦታ ላይ ራሷን በተለይ አርባ ጹም ሲመጣ እዛ ውስጥ እዛ ገንዳ ውስጥ ገብታ ራሷን በሰንሰለት አስራ አርባውንም ቀን እንደዛ ሆና ነበር የምታሳለፈ ብሎ አባቶች በቦታው ላይ አሳይተውና እስቲ ፎቶ ካለ ዩቲብ ላይ እዚሁ ላይ ታዩታላችሁ ና በእውነት አባቶቻችን ሃይማኖታችንን ገልጠው ሃይማኖታችንን ኖረው ያሳዩም በዚህ ልክ በዚህ ደረጃ ነው እና እነሱ አምላክ እኛንም በእነሱ ሃይማኖት ከመጨረሻ ያጽናን ወረሃ ግንቦት ላይ እንግዲህ በዚህ መልኩ እንፈጽመው ና ወረሀ ሰኔ ሲመጣ ሰኔ ሁለት ወይ ሶስት ተመልሽ ይመጣለሁ አምላካችን ልሉ እግዚአብሔር ከቅዱሳኑ ሁሉ ረዴት በረከት ይክፈለን ምናልባት መልእክቶች ሁለት መልእክቶች አሉ ኛጫጭር መልእክቶች የመጀመሪያው የላሊበላውን አንድ ሁለት ሰው ነው የተገኘው እንዳልኳችሁ ላሊበላን ዝክር የመዘከር ግዴታ ለኛ ተሰጥቶናል እና ገብረ መድህን ዝክሩን ዘክሩ መዘከሪያውን በሬውን ችላላችሁ ይሆናል እኛ እሱን እንኳን የምራሴ ልችለው ችላለሁ ማንኛውም ግን የቅዱስ ሚካኤልን ገብረ መድን ማለት በየገዳሙ እየሄዱ ዝክር የሚዘክሩ በዝክር የሚታወቁ ታላቅ መነኩሴ ናቸው ከአክሱም ጽዮን ጀምረው እስከ ግሸን እስከ ላሊበላ እስከ በየገዳሙ በቅ ንቅስብ አለበት በአል ሁሉ እና አሁን ግንቦ ታስራ ሁለት ላይ ደብረ ሊባኖስ አግኝተ ናቸው በሉ የሰኔ ወይ እናንተ ነው ብለው ሰጥተውናል ስለዚህ የሰኔ ላይ ቅዱስ ሚካኤል ወዳጆች ናይ ላሊበላ ወዳጆች ሰኔ ላይ ላሊበላ ላይ ለሚዘጋጀው ዝክር ነዲያኑን ካህናቱን ሁሉን የምናበላው እኛው ዘክረን ነው ማለት ነው እና የቅዱስ ሚካኤል ወዳጆች የቅዱስ ላሊበላ ወዳጆች እዚህኛው በረከት ላይ እንድትሳተፉ ሁለተኛው በረከት ቤተ ሚካኤል ወይም የቅዱስ ላሊበላ አጽሞ ያለበት ቦታ ለካህናት በሚመጥን ደረጃ የልብሰ ተክኖ የለውም ለካህናት በሚመጥነ ለጳጳሳት ይቅርታ ለጳጳሳት የሚሆን ልብሰ ተክኖ የለውም የዛሬ አመትም እንደዚሁ አስቤ አሁን በአሁኑ የሚመጡ የለም ስላሉኝ እንደገና ብሩም አልተሟላም እንደገና ደግሞ ይህንን ልብሰ ተክኖውን ስታንዳርዱን በጠበቀ ደረጃ በጣም በጥራት የሚሰራ ወንድማችንም ወደ ውጭ ሀገር ሄዶ እሱም ሊሰራለናል ያለም ነበርና ምናልባት አሁንም ገና እሱንም አላገኘሁትም ግን የሚኖር ይኖራል ብዬ አስባለሁ እዚሁ እሱ ካለ እሱ ነው የሚሰራልን በጣም በጥራት ለፓጳሳቶቹ የሚለብሱትን ከቆባቸው ጀምሮ ይህ ልብሰ ተከኗቸውን ነው የሚሰራው እሱ ነው ስለዚህ እሱ ቢያንስ እስከ ሶስት መቶ ሺህ ብር አካባቢ ይፈጃል አምና የሰጠችኛ እንደ ልጅ አለ አምና ጀምሬ ስለነበር ውን በኋላ ላይ እሱም ሳይኖር ሲቀር ለውዬ አይ አሁን የሚሰራውን ልጅ አልመጣም ላይላ ጊዜ ብያቸው እሻለኝ ግን ማስታወቂያውን ነግሬ ስለነበር አንዲት ልጅ ስልሳ አንድ ሽብር ሰታኛለች ስለዚህ የዛ የሶስት መቶ ምናምን ሽብሩ ስልሳ አንድ ሽብር መነሻ ኔ ጋለ እሺ እኔም እንደዛው ስልሳ አንድ ሽብር ልጨምር የራሴን በረከት ስለዚህ መቶ ሀያ ብር ይኖራል ማለት ነው ሶስት መቶ ሺ ሲቀነስ መቶ ሀያ መቶ ሰማኒያ ይቀራል ስለዚህ አንድ ሰው አንድ የቅዱስ ላሊበላ ወዳጅ የቅዱስ ሚካኤል ወዳጅ የጳጳሳቱን የልብሰ ተክኖ የሚቀረውን መቶ ሰማኒያ ሽን ይሸፍናለ ብሎ ካለ መድረኩ ክፍት ነው ግን እስካሁን አልተገኘም ያለ ሰው ማለት ነው ይሄ ክፍት ነው ለእናንተ አቅሙ ያላችሁ ለሶስት ሙናች ተዘራጅታችሁ ትችላላችሁ አቅሜ ያለውም አንድ ይችላል አለዛ ደግሞ ይ አቅሜን ላድርግ ብላችሁም ደግሞ በምትችሉት መሳተፍ መብታችሁ ነው ትችላላችሁ መድረኩ ክፍት ነው የቅዱስ ሚካኤል ወዳጆች ና የቅዱስ ላሊበላ ወዳጆች ሰኔ አስራ ሁለትን ላሊበላ ላይ እነዚህ ሁለት የበረካት ስራዎች አሉብን ያው ሌላው ደግሞ መልካ ጉባኤውን ለቤተሰብ የምትልኩ ከሆነ ደረሰኝና የተቀባይና የላኪ ሰው ስም ነው የምፈልገው ለገዳማት የምትልኩ ከሆነ ነው ስመ ክርስትና ለቤተሰብ ከሆነ በቃ ቤተሰብ ነው በጸሎት የሚያስባችሁ ዛው ቤተሰብ ጋር ትጨርሳላችሁ ለገዳማት የምትልኩ ከሆነ የገዳማቱ ላይ አሁን እያስተባበርኩ ያለሁት አንድ ለላሊበላ ና ለአካባቢው ላሊበላ ላይ ለአስራ አንዱም ለእያንዳንዱ ቤተ መቅደስ ያስፈልጋል ለካህናቱም የምሰጡት ካላችሁ እንደ ደግሞ ከተለያዩ ገዳማት የሚመጡ ባህታውያን አሉ ባለፈው ጠቅሽላችኋለሁ እዛ ቦታ ላይ ያገኘኋቸው አንድ ለየት ያሉ አባት ነበሩ ትናንተ ባለፈው እንደዚህ አይነት አባቶች ሲመጡ ስመክረስትናችሁ መልካ ጉባኤው ላይ ጽፈውና ፎቶ አንስቼ ልክላቸዋለሁ ስመክረስትናችሁ በስማችሁ ተጽፎ መጽሐፉ ላይ ስማችሁ ተጽፎ ከከሌ ለላሊበላ ደብር ለከሌ ተብሎ ስመክርስትናችሁ ከተጻፈበት ያ መጽሐፍ ለሌላ ሰው ሊሆን አይችልም የእናንተና የእናንተ ብቻ ነው መጽሐፉ ላይ የራሱ ገጽ ሶስት ላይ የራሱ ፎርማት አለው ማለት ነው ያ ሊነሳ በማይችል መልኩ ነው ከደብረ ሊባኖስ ላይ እንዳደረግኩት ሌሎችም ላይ እንደዛ እንዳደረግኩት ስለዚህ ማህበረስላሴም ዋልድባም አልተላቀም ገና ተሰብስቦ ነው ያለ እነሱ ሲላክ እያንዳንዱ ላይ ስመ ክርስትናችሁ ነው እየተጻፈ የሚሰጠው ስለዚህ እንደ ሀሳብ ላችኋለሁ ከዚህ በፊት አንዱ ትልቁ ነገር እኔ ይሄን ስራ የሞቱ ዘመዶች ይማሩበታል ብዬ ነው ምረት ያገኙበታል ብዬ ነው ማምነው ደግሞም ነው እና ቢያንስ በህይወት የሌሉ ዘመዶቻችንን ጭምር በእነሱ ክርስትና ስሙሉ እያረግ ብንሰጥ እውነት እንደምንላችሁ እነሱን በነፍሳቸው ጭምር እንጠቅማቸዋለን እና ቀላል ነገር አርጋችሁ እንዳታስቡት አቅሙ ያላችሁ ወስዳችሁ ለቤተሰብ ስጡ ለበላይ ዘመዶቻችሁ ስጡ ለራሳችሁ ቅርስ አርጋችሁ አስቀምጡ ለገዳማት ደግሞ በስመ ክርስትናችሁ ከየገዳሙ ለሚመጡ ባህታውያን መናኔ ያንሰሰጡ ደግሞ እነሱም አመቱ ሙሉ ለጸሎት ሲጠቀሙበት የእናንተም ጽም አብሮ መታሰብ ማለት ቀላል ነገር አይደለም ስለዚህ አሁን ለጊዜው እያስተባበርኩ ያለሁት ለላሊበላ ና አካባቢው ገዳማት ነው ከዛ ደግሞ የአክሱም ለአክሱም አሁን ስማቸው ለጠራኋቸው በተለይ ለተሳቱም ቅዱሳን አንዳንድ እልካለሁ ለየገዳማቸው አክሱምና አካባቢዋ ላይ ላሉ ገዳማት በሙሉ እንደዚሁ ይ የሚሄድ ነው የሚሆነው ስለዚህ የተወሰኑ ሰዎች ናቸው አክሱም ላይ ለአባ ጴንጠሊዮን ለራሷ ለአክሱም ጽዮን የተባለ ሁለት ሶስት ሰዎች አሉ ሌላ እስካሆን አላየሁም ግን ከላሊበላ መልስ አንደኛ ለት ላይ ዝም እየተነስጀ ድንገት ይጄ ለአክሱ ፍም ነው የምሰጠው ከማተሚያ ቤት ሙሉ በሙሉ ሁሉንም ከተረካብ ኩም ከዚህ በኋላ ገዳም ላይ ወስዶ መልክ ነው ታውት የገንዘቡን ጉዳይ የሽያጩንም ጉዳይ ተውት እ አሁን ጊዜ ሰጥቻቸዋለሁ ለእናንተ በዛ ጊዜ ተጠቀሙበት ከማተሚያ ቤቱ ከተቀበል ጎስጄ ገዳሙ ላይ ለምሳሌ ማህበረ ስላሴ ቢሄድ በጣም ብዙ መናንያ ናቸው ያሉት እነሱ ቢጸልዩበት ሀገር ይጠብቁበታል ቤተ ክርስቲያን ይጠብቁበታል የእኛን መንፈሳዊ ህይወት ይጠብቁበታል በጸሎት ቢያስቡን ስለዚህ እኔ እኔም በስጋን በነፍም ከኔ አልፎ እስከ ዘሬ ጭምር የሚተርፍ የጽድቅ ስራ ሰራበታለሁ ስለዚህ መጽሐፉን ተቀብዬ ወስጄ ማህበረ ስላሴ ዋልድባ በትኘው ብመጣ ነገ መጽሐፍ አታገኙትም እናንተ እና አሁን ነው ተጠቃሙ ተጠቀሙ እያልኳቸው ያለሁት ስልክ ቁጥር ቀጥታ ከምደውሉ በዋትሳፕ ና በቴሌግራም ላይ ሪከርድ ብትልኩሊ ለኔም ይመቸኛል ለምሳሌ ኦንላይን ሆኝ ስታዩኝ ስራ ቦታ ኦንላይን ስለሚያደርገኝ ራሱ የስራ ባህሪ ኦንላይን ነው ምሰራው አለማዊ ስራዬ ማለት ኦንላይን የነዚህ ባንድ ኢንተርኔቶችም ሞኒተር ነው የማደርገው ስለዚህ ፒሲ ላይ ሆኜ ኦንላይን ታዩኛላችሁ ስደውሉ የሚጠራው ላውድ ስፒከር ላይ ሆኖ ነው ቢሮ ሆኜ ማለት ስለዚህ ያ ማለት እናንተን ጥሪ ኦንላይን አስተናግዳለሁ ማለት አደለም በተለይ ቀን ሰዓት እስከ ማታ አራት ሰዓት ደግሞ እስከ ቀን በሽፍቱ ይለያያል ኦንላይን ስታዩኝ አትደውሉ ቀጥታ በቴሌግራም ከምትደውሉ ሪከርድ ስታደረጉልኝ እኔ በሚያመች ሰዓት አዳምጭ ዛው መልስ ስለዚህ ለቴሌግራም ዜሮ ዘጠኝ ብቻ ተጠቀሙ ለቴሌግራም ደግሞ ዜሮ

ባንክ የመታወቂያ ስም የሚቅያስ ወልደመድህን ነው የሚለው እዚህ ሪከርድ ላኩልኝ በትዳ ቴሌግራም ሀ አምስት ቤቱን ተጠቀሙ ለዋትሳፕ ይቅርታ ለዋትሳፕ ሀ አምስት ቤቱን ተጠቀሙ ለቴሌግራም ደግሞ አስራ ሁለት ቤቱን ከላይ ቀደም ብየነገርኳቸውን ተጠቀሙ ና ለቤተሰብ ስትሰጡ የእነሱን የተቀባይ ሰው ሙሉ ስምና ስልክ ያስፈልገኛል የእናንተንም እንደዛው ለገዳም ከሆነ ስመ ክርስትናችሁ ብቻ በቂ ነው እና ደረሰኝ ደረሰኝ ስመክረስትና ካረጋችሁልኝ ዛው መጽሐፉ ላይ ያስገባ ና ወደው ዛው ፎቶ አንስቼ ልክላችኋለሁ መረጃውን በዚህ መሰረት ነው መጽሐፉን ልንሳጠው እንትን የምንለው ግን ባለው ጊዜ የተጠቀሙበት ነው ሁን ማተሚ ቤት ውስጥ ያለውን ነገር ጨርሽ ተተት ተረከብኩኝ ሌላ ሌላው ነገሩ ቀርቶ ገዳማያኑ ጋር እንዴት አድርጌ ላድርሰው የሚለው ነው አሁን የሚያስጨንቀኝ እና በጣም ባለው ጊዜ የተጠቀሙበት ባይኖራችሁም እንኳን ቢያንስ መታችሁ አናግሩኝና መጽሐፉ እንትን ይበልላችሁ በስማችሁ ይቀመጥ ነገ አታላችሁት አታችሁት እንዳትቸገሩ ለማለት ነው አምላክ ቅዱሳን በእውነት ሀገራችንን ሰላም አርጎ እነዚያን የከበሩ ገዳማት ከሳልመን በረከተ ስጋ በረከተ ነፍሳ ጊንተን ብቃን ያብቃን እነሱ እንደዛ ባርከው በቅድስና የቆዩትን ሀገር ትንሳኤዋን ያሳየን ሰኔ ሁለት ትመጣለውኝ ወስባት ለእግዚአብሔር ወለላይቱ ድንግል ለመስቀሉ ክቡር